ድሪም እናረጋለን ድሪም እናረጋለን ድሪም እንዳረገን ኑላለን ድሪም እንዳረገን እንተኛለን። ተወከልቶ አላህም ይባል ነገር አለ። ግመልህን መሰር ባላህም ተወከል። ዳንታ አቆማለሁ አላልከም ነበር? ሳይ ቆግም ያምስት እየተጀመረ ነው። ሞይ ማን ሰርት ፕላን ሲስ ወይ በትጋ ዳይሬክት ሲስ ስቴፕስ ይላል አይደለም? የሆነ ነገር ለማድረግ የግድ መስከረም አንድ መምጣት አለበት ወይ? ህፃን ልጅ እዚህ ቁጭ አርገህ ሚስት ላይ መጥረቢያ ታነሳለህ፣ መጥረጊያ ዱላ ትጨርሳለህ፣ ሞልዋያ ዱላ ትጨርሳለህ፣ በቴስታ ትመታለህ፣ ይሆንልሃል? ምንም እንትን ትላለህ፣ አይዞ ይጨመራል፣ ባለ ላይ ቤት ይጨመራል፣ መኪና ይጨመራል እኮ እሱ ማለት እኮ ቀላል ነገር ነው እኮ። ምን ስላደረገ ነው ገሌ ገሌ ተሸለመው? ያበላል ያበላል ነው እና ልትበሉን ነው ወይ? ህፃናት ለኛ የእግረ መንገድ ጉዳይ ናቸው ነውስ ዋና ጉዳይ ናቸው? የሰውነት ልኬ ለመትረፍ ነው። አብይ ሪሊ በዘመኑ ይሄን ሰርቶ ከሆነ እስኪ ሞት መጠበቅ የለበትም። ማፍራት ማለት ስራ እስከ ማግኘት ድረስ መማር አይደለም። ለሌሎች መኖር ስንል ራስን መጣል ነው ወይ? እንፎስ ቅጥሩ አይሰራ፣ ሌብነት ይቅር፣ እውነተኞች እንሁን የሚል አጀንዳ እንግደለው አይነት አጀንዳ ውስጥ ይከታቸዋል። ምኞት ፍላጎት ነው፣ እስከ ጥግም ይደርሳል። ምልህ በቃ እንደው ሰባተኛ ሰማይ ደርሼ ልምጣ ብዬ መመኘት አንዱ ሊሆን ይችላል። ቸርች ውስጥ እኮ የምናየው ነገር እኮ የተቻለ እኮ ሙዚቃ የሚሞክር ልጅ ሲመጣ እኮ ነባር ሙዚቃ ተጫዋች እኮ እንዴት እንደሚያየው እኮ እናውቃለን። ያደግንበት እኮ በደንብ የነበርንበት እንትን ነው። እናት አባቱ እኮ በጨዋነት ሁሉንም ሰው ልጅ ወይ አድጋ አጥፊውን እኮ ብሎ ያስተምር የለም። ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ክያ ሾው ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሀሳባችሁን ምክራችሁን ስላካፍላችሁን እጅግ አድርጌ አመሰግናለሁ። የዛሬንም ክፍለ ጊዜ ተከታትላችሁ በኮሜንት መስጫው ላይ እንደዚሁም ስክሪኑ ላይ ባለው አድራሻ በዋትሳፕ በቴሌግራም በመረጣችሁት መንገድ ሀሳባችሁን ምክራችሁን እንድታካፍሉን አድራ ማለት ፈልጋለሁ። አሁን ያለንበት የበዓል ዋዜማ ነው። ከጥቂት ቀናት በኋላ የአዲሱን ዓመት እንቀበላለን። የኢትዮጵያ 2017 ዓ.ም እና ከወዲሁ አስቀድመን እንኳን አደረሳችሁ ልናላችሁ እንፈልጋለን። መልካም በዓል እንዲሆንላችሁ ከወዲሁ እንመኛለን። በዓሉን ምክንያት አድርገን አዲስ ዓመት እንደመሆኑ ደግሞ ከአዲስ ዓመት ጋር የሚገናኙ ሀሳቦችን፣ ጉዳዮችን እንደ ግለሰብ፣ እንደ ተቋም፣ እንደ ሀገር የምንወያይበት ልዩ ፕሮግራም ይሆናል የዛሬው የዋዜማ ፕሮግራማችን ዋዜማ ላይ እንደመሆናችን። ለዚህ ደግሞ እንዲረዳን ባለሙያ ጋብዤላችኋለሁ። ዛሬ እንግዳ አድርጌ ጋበዝኩላችሁ ረዳት ፕሮፌሰር ታምራት ዘላለም ይባላሉ። በክሊኒካል ሳይኮሎጂ እንደዚሁም በካውንስሊንግ ሳይኮሎጂ ማስተርሳቸውን ሰርተዋል። በሂውማን ሳይንስ እንደገና ደግሞ ፒኤችዲያቸውን የሰሩት እዛ ላይ ነው። በተጨማሪ ላይሰንስድ የአእምሮ ጤና ባለሙያ ናቸው። ሆፕ ፕላስ ኮንሰልቲንግ ኤን ትሬኒንግ የሚባል ተቋም ላይ በማኔጂንግ ዳይሬክተርነት ያገለግላሉ። እንግዲህ በዓልን ምክንያት በማድረግ አዲሱን ዓመት አስመልክቶ አንዳንድ የምናነሳቸውን ሀሳቦችን ከእሳቸው ጋር እንደ ባለሙያ የምንመካከርበት ጊዜ ይሆናል። እንደምትጠቀሙበት ተስፋ አደርጋለሁ። አብራችሁ ይቆዩ። አብራችሁ እንኳን ደህና መጣህ። ቴንክ ዩ። የበዓል ዋዜማ ነው። እንኳን አደረሰ። እንኳን አብሮ አደረሰ። ቴንክ ዩ። በዓልን እንዴት ነው ግን አንዳንድ ጊዜ የምልህ እኛ በዓል ሸብረቅ ደመረቅ ምናምን ያለ ነገር እንወዳ እንደ በዓልም ግን አንዳንድ ጊዜ እንዲህ ይሄ የተማሩ ሰዎች አካባቢ እናንተ አካባቢ በዓል እንዴት ነው? በዓል ስሜት አለው? ምንም ለውጥ የለውም። ያው ነው። ምናልባት የምትሰራው ነገር ካለ ጊዜህን በጣም የሚፈልግ ነገር ካለ የበዓሉ መምጣትና መሄድ ሳይታወቀ ላፕቶፕ ላይ ቁጭ ብለህ ምናምን ጊዜህን ታሳልፍ ይሆናል እንጂ አዘርዋይስ ፊሊንጉ ያው ነው። ሙዚቃው ሲንትስ ሲል ያለው ዝግጅት ቴሌቪዥን ላይ ሲቀርምን ሲል የሚፈጠርብህ ስሜት የማህበረሰቡ ውጤት አይደለ? ያደክበት አለ፣ ትዝታው አለ፣ የሚመጣብህ ነገር አለ። ያው መነሻጡ እንደተጠበቀ ነው። አንዳንዶች እንደ ክርስትና አስተሳሰብ ውስጥ የሆኑና እኛ በዘላለም ውስጥ ነው የምንኖረው የሚል አስተሳሰብ ያራምዳሉ። ግን ደግሞ ያለነው በዚህኛው ቁሳዊ ዓለም ውስጥ ስለሆነ ይሄ ገዢው አለ አብረን የምንኖርበት አይደለ? ስለዚህ አመቱ ሲቀያየር አብረን ከዛው ጋር አለን ብዬ አስባለሁ። ዛሬ በተለይ ትኩረት አድርገን እንድንጫወት የምፈልገው ይሄ ከአዲስ ዓመት ጋር ተያይዞ የሚመጡ አንዳንድ ሀሳቦች አሉ። አንዳንድ ሰዎች በቃ አሁን አዲስ ዓመት መጥቷል፣ በቃ ከመስከረም አንድ ጀምሮ እንዲያደርጋለሁ ብሎ ያቅዳሉ። በአዲሱ ዓመት እቅድ ይሄ ነው ይላሉ። በአዲሱ ዓመት እንዲመኛለሁ ይላሉ። አንዳንድ ሰዎች ሌሎች ሰዎችም ምኞቶችን ያቀርባሉ። እንዲህ እንዲሆንለት እመኛለሁ ይላሉ። በትዳር በለው በተለያየ ሰዎች በሚፈልጓቸው መስኮች እና የመጀመሪያ ጥያቄ ምኞትና እቅድ አንድ ነው? ልዩነት ሳለው እንዴት ነው የሚታዩት? ኦፍኮርስ እቅድህን የምታቅደው በምኞት ላይ ተመስርታ ሊሆን ይችላል። ምኞት ማለት ነሰሰርሊ እቅድ ማለት ላይሆን ይችላል። የተመኘኸውን ነገር እርምጃ እስክትወስድ ድረስ ጋፕ አለ። በመመኘትና ምኞትን ወደ እቅድ በመለወጥ መካከል ከፍተኛ የሆነ ጋፕ አለ፣ ክፍተት አለ፣ ርቀት አለ። ሶ ለማቀድ
ከፍተኛ ተነሳሽነት ይጠይቃል። ሞር ማቀድ አክሽን ኦሪየንትድ ነው። ድርጊት ተኮር ነው። ጉዳዮች አሉት። ድርጊት ተኮር ነው። የሆነ የሚጠይቀህ ነገር አለ። መቀመጥ ይጠይቀሃል። ምኞትህን ማቀናጀት ይጠይቀሃል። ወረቀትና እስክሪብቶ መያዝ ይጠይቀሃል። ወር ላፕቶፕህን ማንሳት ይጠይቀሃል። ከዛ በኋላ በሚዳሰስ በሚጨበጥ ሊሆን በሚችል አይነት አግባብ ነገሩን መልካስ ይዘ ማስፈር ይጠይቀሃል። ምኞት ግን ፍሪ ቲንኪንግ ነው። ምንም በቃ ትመኛለ ገደብ የለውም። ምኞት ሲበዛ እቅድ ሊከለክል ይችላል። ስለዚህ ምኞታችን ላይ ገደብ ያለ ነገር አስቀምጠንበት ወደ እቅድ ያንን ማውረድና እቅዳችን ተግባራዊነት የምንችለውን ጥረት ማድረግ መጀመር አይ ቲንክ የሚጠበቅ ነው። እንደ አመለካከት ያሳሰብ ለውጥ ማምጣት ካለብንም ምኞት ላይ ብዙ ባለመቆየት አዲሱን አመት እስኪ አብዛኛዎቹ ሄ ላይ ምኞት አለኝ ምኞትና እቅድ ላይ ልዩነት አለና ከዚህ በኋላ ለምንድን ነው አዲሱን አመት በሚያቅድ ስብእና በሚመኝ ብቻ ሳይሆን ምኞቶቹን እስከዛሬ የነበሩትን ምኞቶች መሬት ላይ ወረቀት ላይ ማስፈር ወደ ተግባር ጠጋ ያለ ነገርን ማድረግ በሚችል አይነት ስብእና ልገለጥ ብሎ ይሄ ውሳኔም ይጠይቃል። ራስን መሞገትም ይጠይቃል። በእንደዛ አይነት መልኩ አዲስ አመት መቀበል ተገቢ ይሆናል ያስባለሁ። እቅድን ያሳየኝ መንገድ ተመችቶኛል። ምኞት ፍላጎት ነው እስከ ጥግም ይደርሳል። ምን በቃ እንደው ሰባተኛ ሰማይ ደርሼልም ታም የመመኘት አንዱ ሊሆን ይችላል። ግን እቅድ ሲሆን ግን ተግባር የሚጠይቅ አንተ የምትሳተፍበት ጉዳይ ይሆናል ማለት ነው። ስለዚህ ሰዎች ትምህርት ልማር ብለው ካሰቡ እቅድ ያዙ ነው ማለት ነው። የሆነ ነገር ላድርግ ካሉ ወይም አጉል ባህሪ ካላቸው ወይም ደግሞ መንፈሳዊታቸውን ለማሳደግ የሚፈልጉት ጉዳይ ካለ በእቅድ ነው ሊመራ የሚገባው ማለት ነው። ስለዚህ እቅዶችን እንደው እንዲማረግ ይኖርባቸው ይሆን ብለምትለው ነገሮች አሉ። እቅድ የእድገት ነው። ከምኞት በኋላ ምታመጣው የእድገት ደረጃ ብለን ልንወስደው እንችላለን። መመኘት እንደጀመርን ወደ እቅድ ላንለውጥ እንችላለን። እድሜም አለ፣ ብስለት ደረጃም አለ፣ የግንዛቤ መሟላት አለመሟላትም አለ፣ የመረጃ መሟላት አለመሟላትም አለ። ስለዚህ ሰዎች እንዳቀዱ ሊሰነብቱ ይችላሉ። እንዳቀደን ብዙ ስንሰነብ ማን ነው እንደተመኘን ብዙ ስንሰነብት ነው ችግርም ይሆነው። የመመኘታችንን ባህል ወር ልምምድ ወደ እቅድ መለወጥ ከቻለን ያው ሰው በስሏል የምትለው ይሄ ሰው የገብቶታል፣ ይሄ ሰው የቁም ነገርኛ መሆን ጀምሯል፣ now he is getting serious ምናም ማለት የምትጀምረው ማቀድ ሲጀምር ነው ሰው። ስለዚህ እኛ ደግሞ አይ ቲንክ በአብዛኛው ይመስለኛል የምንበረታታው እንድንመኝ ነው እንጂ እንድናቀድ አይደለም። አዎ አሁን እንግዲህ ዘመን መለወጫ አካባቢም ያሉ በርካታ ልምምዶች አሉ። በቤተክርስቲያን አካባቢ ብዙ ሰው ይሰበሰባል፣ እንዲተናገር ይባላል፣ እንዲበል ይባላል፣ እንዲጻፍ እናንተም በል ይባላል። አብዛኛዎቹ ከምኞት ወደ ማቀድ በማያሻግር አይነት መልኩ የተቃኙ ናቸው። ግን ከምኞት አውጥቶ ሰውን በእግሩ በደንብ አስቆሞ ማቀድ ወደሚችልበት አይነት ደርዝ እንዲሸጋገር ትንሽ ጨመር አድርገን መሞገት ብንችል፣ መሪዎች በዛ ደረጃ መሞገት ብንችል፣ ዋስ ዩር ፕላን ማለት ብንጀምር። አሁን እያልን ነበረ ባለፈው አመት እንትና ላይን ከዚህ በኋላ እንተዋለው ወይ ደግሞ እንዲናረጋለው ይሄ ሆንልኛል። አሁን ደግሞ ብዙ ናቸው እንዲ ነገር ምን ልባቸው መድረኮች ብዙ እንደሆኑ ታቃለና ቸርች ላይ ብቻ አይደለምና በምኞቱ የራሱ እንትና አለ፣ ፖዚቲቭ አድቫንቴጅ አለ ማለት ደስ የሚል ነገር ማሰብ በራሱ ደስ የሚል ነገር ነው። አዎ ደስ የሚል ነገር ነው። ጭንቅላታችንም ደስ የሚል ስሜት እንዲሰማን የሚያደርጉ ንጥረ ነገሮችን እንዲያፈልቅ ያግዘዋል በራሱ። አዎ ዶፓሚን በደንብ ጭንቅላታችን ውስጥ መመንጨት እንዲጀምር እኮ ያግዛል። ባዮሎጂካሊ እኮ ኤክስፕሌን ይደረጋል፣ ሳይንቲፊካሊ ኤክስፕሌን ይደረጋል። ቪዥዋላይዝ አርግ ምንለው እኮ ዝም ብለን አይደለም። ሁሌ በቪዥዋላይዜሽን ከሆነ ግን የምትሰነብተው፣ በድሪም ከሆነ ሁልጊዜ የምትሰነብተው ከተግባር ጋር የተፋታ ህይወት ይሆንና በነቃህ ጊዜ መሽቷል፣ በነቃህ ጊዜ ረፍዷል። እንደዛ እንዳይሆን ትውልዱን በጊዜ በተለይ እንደ ያሉ አጋጣሚዎችን ተጠቅሞ ኦኬ እስካሁን ድረስ በዚህ ሰንብተናል፣ አሁን ግን እስኪ ተጨባጭ ሆነ እቅድ ውስጥ እንምጣ፣ ምን አይነት ለውጥ ማየት እንፈልጋለን። 2017 ተጀመረ ሲያልቅ አብይ ራሱን የት ጋር ያገኙ ይፈልጋል፣ እገሌ ራሱን የት ጋር ያገኙ ይፈልጋል። ራሱ ከራሱ ጋር እየተነጋገረ ወረቀት እየተሰጠው እስክሪብቶ እየተሰጠው የሚጽፍበት የሚያሰፍርበት ከዛ ላይ ያቀደውን እቅድ በእርግጥ ለእግዚአብሔር ደግሞ አቅርቦ ባርክልኝ አዘማን ቲንክስ ወይ ሲላል፣ እንደገና ደግሞ የማን ሰርት ፕላን ሲስ ወይ በት ጋድ ዳይሬክት ሲስ ስቴፕስ ይላል። አይደለም የሰው ልብ መንገዱን ያቅዳል ወይ ያዘጋጃል፣ እግዚአብሔር ግን አደራረግን ያስተምረዋል ይላል። ስለዚህ ይሄ ነው እቅዴ። እስከዛሬ ድረስ እንደው ስመኝ ሰንብቻለሁ፣ አሁን መንቃት ሆኖልኛል፣ እንዲህ አይነት እቅድ ይዣለሁ፣ ተባርከ ዘንድ በፊትህ አምጥቻለሁ፣ ተጨመረበት። ምክንያቱም ከሱ ድጋፍና እርዳታ ውጪ ደግሞ ምናረገው ነገር ስለሌለ እነዚህ ነገሮች መካከል አግባብነት ያለው ሚዛናዊነትን አስጠብቆ የሚሄድ አይነት ትውልድን
መቀስቀስ በጣም በጣም ትርፋማ ያረጋናል ብዬ አስባለሁ። አንዳንድ ጊዜ እንደዚህ አይነት ነገሮች ይነሳሉ። ለምሳሌ በቃ እኔ መስከረም ላይ ጀምሮ እንዲኖ ይባልና ጥቅምት ላይ ያ ሐሳብ ያለ በቃ ወይ ትምርት ጀምራለ ይባላል። ከዛ መስከረም አካባቢ ትምርት የታከበው ይሁን ሰዎችን ታያቸዋል። ከዛ አንድ ሁለት ቀን ምናምን ከዛ ወር አካባቢ ላይ ምናምን ቀስ ይያሉ የሉም ከጥቅምት ላይ ያለም ወይም ቢዝነስም በለው ምንም ነገር ይታቀዳልና አንዳንዴ ምኞት ላይ ብቻ ስለምንቆም ሊሆን ይችላል ሰክሰስፉል ማን ነው ስኬታማ ማን ነው ወይስ ሌሎችም ፋክተሮች አሉት። እቅድ ሪያሊስቲክ መሆን አለበት። ወደ ፕሮጀክት ፕላኒንግ እንግዲህ ልንመጣ ነው። የሚኒ ፕሮጀክት ሆን ትችላለች፣ በኢንዲቪጁዋል ኦን የምትደረግ የህይወት ፕሮጀክት ናት፣ የአመት የምናምን። ሶ እቅድ ሁሉ ጊዜ ቤዝድ ኦን ሪሶርስ አት ሃንድ ነው የምታደርገው። በጅ ባለ ተጨባጭ ግብአት ላይ ተመስርተ ነው የምታቀደው። ምንም ነገር በሌለበት ነገር ላይ አሁንም የምታስበው ሐሳብ ከሆነ ከምኞትም ይወርድል አይሆንም። ሶ ምን አለኝ ነው መሆን የምፈልገው ይሄ ነው፣ ማድረግ የምፈልገው ይሄ ነው። ስለዚህ ይሄንን ለማድረግ ደግሞ በዚህ አመት ላይ እንዲህ አይነት ተጨባጭ እቅድ፣ ይሄንን ግብአት፣ ይሄንን በጅ ያለውን ይሄን ተመስርቼ ይሄን የትምህርት ደረጃዬን፣ ይሄን የጀመርኩትን ነገር፣ ይሄን ከቤተሰብ ያገኘሁትን፣ ይሄን እስከዛሬ ያጠራቀምኩትን ተመስርቼ አንድ ስቴፕ ወደፊት እሄዳለሁ ነው። ስለዚህ በእጅ ባለ ግብአት፣ ጥሩ አማርኛ ልንሰጠው እንችላለን ሪሶርስ፣ በሱ ተመስርተን የምናደርገው ነው። ከዚህ ጋር አያይዘን ማንሳት ያለብን ነገር ይመስለኛል እንግዲህ እንዴት የሚለውንም ነገር ስትራቴጂውን ማብረን። እቅድ አንድ ነገር ነው። እቅድን እቅድ የሚያሰኘው በእግሩ በደንብ የቆመ እንዲሆን የሚያደርገው ስልቱም አብሮ አግባብነት ያለው ስልት አብሮ ውስጡ ያለ ከሆነ ነው። ስልትን ደግሞ ለመንደፍ በእጅ ምን አለ ነው። ይሄን ተጠቅሜ እንዲያደርጋለሁ፣ ይሄንን ተጠቅሜ እንዲህ ስላደረግኩኝ እዚህ ጋር የመድረስ ህልሜ እውን ይሆናል፣ ወይ ደግሞ እዚህ ጋር ደርሳለሁ ብዬ ያስቀመጥኩት የ2017 እቅድ፣ የ6 ወር እቅድ ሊሆን ይችላል፣ የአንድ ዓመት እቅድ ሊሆን ይችላል፣ እውን የመሆን እድሉ ሰፊ ነው ብለን ከአነሳሳችን ሊፈጸም የሚችል መሆን አለመሆኑን በደንብ ማየት እንችላለን። ግን አንዳንድ ጊዜ እኛ ማንቆጣጠራቸው ደግሞ ቫሪያብሎች አሉ፣ ፋክተሮች። ቅድም እንዳልከው እኛ በእኛ ምክንያት ያልሆነ በእኛ ድካም ያልሆነ ከእኛ የዝግጅት ማለፍ ማነስ የተነሳ ሳይሆን እኛ ማንወሰናቸው ነገሮች አሉ። እኛ መወሰን በማንችላቸው ነገሮች ምክንያት ሰበብነት ያቀድነው እቅድ ላይፈጸም ይችል ይሆናል። እኛ ግን ስንፍናን አሳይተን እጃችን ላይ ያለውን ሀብት መጠቀም አቅቶን በእኛ ከሆነ እሱን ቼክ ማድረግ ነው። ግን ከእኛ ውጭ ሆነ በሀገር የሚመጣ በማህበረሰብ የሚመጣ እንደ ቤተሰብ የሚመጣ የጤና መጓደል አሉ። እኛ ማንጠብቃቸው ያልጠበቅናቸው የነበሩ ነገሮች አንድ ጊዜ ሀፕን ካደረጉ እቅዳችን ሊራዘም ይችላል፣ ላይፈጸም ይችላል። ያ ማለት ግን ያለ መጨረሻ አይሆንም፣ እንደገና ይታቀዳል። በተለይ መንፈሳውያን ለሆኑ ሰዎች በጣም ትልቁ አቅም እግዚአብሔር እንደገና አምላክ መሆኑን መረዳትና ነገር ቢጓተት ነገር ባይፈጸም በማንኛውም አይነት እንትን ቢል ተምረን ለበጎ እንደሆነ ሰተን እግዚአብሔር ለሚወዱ እንዳሰቡ ተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለሆነ at the end of the day የመዘግየቱም መሆን ያለመቻሉም ካሰብነው አቅጣጫ ተቃራኒ በሆነ መልኩ ነገሩ መሆኑም እነዚህ ሁሉ ለበጎ እንደሚሆኑ አስቦ እንደገና የመጀመር አቅም ማግኘት የተሰጠን ጉዳይ ነው። ይሄ ነው መጽሐፍ ቅዱስን የሚያምኑ ሰዎችን ልዩ የሚያደርጋቸው፣ መንፈሳውያን ሰዎችን ልዩ የሚያደርጋቸው፣ በትንሹም በትልቁም ፍራስትሬት አድርገው ወደ ኋላ እንዳይሉ የሚያደርጋቸው ማመን የሚባል በእግዚአብሔር አቅም ተስፋ ማድረግ የሚባል ሌላ ኤሌመንት አለ። እንጂ በእጅ ባለው ነገር ላይ ብቻ ከሆነማ ምን ገባውም ምን ወጣውም በሱ ልክ ይሆናል። የእምነት ፋክተሩ ዜሮ ሊሆን ነው። ግን አንዳንዴ በእጅ ካለውም በላይ ማድረግ የሚችል አምላክ እሱንም ትጨምርበታል። አንተ ግን የምትችለውን ነገር አስቀምጠህ ነው። ይሄ የእስልምና እምነት ተከታዮች ይሄንን የሚያደምጡም ከሆነ አንተ ብዙ አይነት ሰዎች ያደምጡሃልና ለነሱም ቢሆን ይሄ የሚያምን ነው። ዞሮ ዞሮ ኤቲስት እና ቴስት ነው። ዞሮ ዞሮ ግሩፑ ሁለት ነው፣ ወይ ያምናል ወይ ያምንም። የሚያምነው ውስጥ በየትኛው እንትን ይቀመጣል ሌላ ጉዳይ ነው። ሶ አማኙን ማህበረሰብ በሙሉ የሚመለከተው መርህ ነው የምናወራውና ተወከልቶ አላህም ይባል ነገር አለ። ግመልህን መሰር በአላህም ተወከል አይነት ነገር ማለት ነው። የአንድ ኢንሲደንት ላይ የሰማሁት ነው እና አንድ ተከታይ የነቢዩ መሐመድን ይጠይቃቸዋል። እንግዲህ ስለ አላህን ስለመወከል በአላህ ስለማመን ብዙ አስተምረውኛል፣ ብዙ ሰምቻለሁ ከእርሶ። በቃ እሱ ስለሚጠብቅልኝ ግመሌን ዝም ብዬ ትቻት ልግባ ከእርሶ ጋር ወደ ቤት ሲላቸው፣ አይ አይደለም፣ ግመልህንም በደንብ ጥሩ እንትን ላይ እሰራት። እሰርና አያስር ያለው ብለህ ደግሞ ዝም ብለህ አትዘናጋ። አስረህም ኦን ቶፕ ኦፍ ዛት ደግሞ ስቲል እመን። በገመድህ ብቻ ተማምነህ የምትቆም ከሆነ አማኝ አይደለህም ነው። አሁን እኛ አንዳንዴ በትምህርታችን በሆነ አቅማችን በፈጣንነታችን ከእናት ከአባት ባገኘ ነው በእጃችን ባለ ነገር ላይ ብቻ ተመስርተን ከሆነ ምን ቆመው
የአማኝነት ፍሌቨሩን እናጣለን። እሱንም ቤዝ አርገን እናቀዳለን። ኦን ቶፕ ኦፍ ዛት ደግሞ ቅዳችንን ሊባርክልን የሚችል አምላክ ስላለ በጸሎት በሱ አሳልፈን ደግሞ ነገራችን በመስጠት ይሄ ነው ቋማኝን የሚለየው። ያ ካልሆነም እነዛም እኮ ሌሎችም አናምንም ብሎ የሚያስቡ ነው። ስዊድን ሀገር አንድ ጊዜ ጠየኳቸው፣ ሶስት ወጣቶች ናቸውና ሄይ ጋይስ አልኳቸው have you ever heard about God አልኳቸው። ከዚህ በፊት ምን አሉ? have you ever heard about God አልኳቸው። just one question አልኳቸው። ታያዩ እውነተኛ ነው ምነግረ ታያዩ maybe አንዱ ነው አለ፣ አንዷም ነው አለች፣ አንዷ ግን maybe የኔ great grand parentsዎች እንዲህ አይነት የሚባል እንትን ነበር የሚል ሰምቻለሁ፣ ግን I'm not sure I don't know anything about God። እሱን ሰው የወርሷን ሴትዮና እኔን የሚለየን እሷ በእናት በአባቷ በቤቷ በአካባቢዋ ባለ በትምርቷ በእጇ ላይ ባለው ነገር ታቀዳለች፣ እሱኑኑ ትታመናለች፣ በሱ ልክ ትዘረጋለች፣ አለቀ። ከሱ ውጪ ሌላ ነገር እኛ ደግሞ ሚለየን የላማኙ ማህበረሰብ ስለሆነ መልክ ያስተላልፈን ያለ ነው። ልክ እንደነሱ እንደሚያቀዱት በእጃችን ላይ ባለው ነገር በሙሉ እናቀዳለን። ተመስርተን ታይም አስቀምጠንለት ይሄን ግባት ተጠቅሜ እዚህ ደርሳለሁ ብለን እናቀደና on top of that እሱን ብቻ ተስፋ አድርገን አንቆምም። ይሄውና ያለኝን ሰጥቻለሁ ይሄንን በአምስት እንጀራ በሁለት አሳ እንደዚህ አርግሃል እንትኑን ከፍላል የኔንም ነገር ተባረከው ዘንድ እነሆ በፊት በፍጹም እግዚአብሔርን በመታመን እንደዝም ብሎ ለማድረግ ሳይሆን በፍጹም እኔ ውስን ነው አቅሜ እኔ ማልችልባቸው በእኔ አግባብ ምንም ነገር ላደርግ ማልችልባቸው ነገሮች ይኖራሉ። እኔ ማላቀው ነገር ብዙ ነው። አንተ ካልባረከው ነገር አይባረክም። እቅዳችን መባረክም ይችላል። ከዛ አንጻር ትርጉም ሰጥተን መንቀሳቀስ የምንችል ሲሆን እሱ ነው አማኝ እኮ የሚያሰኘን እሱ ነው። ቆንጆ ቆንጆ ነገሮችን አስተልኛለህ። እኔ ትንሽ ፈገግም ያልን ያው የባል ዋዜማም ስለሆነ ብንጮ ደስ ይለኛል። አንድ ስመጥሬ ከተማችን ቀልደዋቂ ሚዲያ ላይ ሲቀልድ የሰማሁት ቀልድ ነውና እንዲህ አዲስ አመትን አስመልክቶ ብዙ ሰዎች እቅድ ያቀዳሉ አለና አንዱም እንደዚሁ በቃ እኔ ኢየሱስ ነገር የሲጋራ አይነት ይመስለኛል እና በቃ እኔ ከሚከተለው አመት ጀምሮ አላጨስም በቃ አቆማለሁ ሚልቅር ነበረው አለና ጓደኞቹ በሶስተኛው ነው በአራተኛው ቀን ከበዓል በኋላ አገኙታል እና ሳይሆን ሲያጨሰ እንዳንተ አቆማለሁ አላልክም ነበር እሱ አይ ጳጉሜ 5 የተጀመረ ነው አላቸው አለና ምልል ነው። አንዳንድ እቅዶች የግድ አዲስ አመትን ይፈልጋሉ ወይ? ማለት ለምሳሌ በቃ የሆነ ነገር ለማድረግ የግድ መስከረም አንድ መምጣት አለበት ወይ? አንዳንድ ጉዳዮች ቀደም ብሎስ በማንኛውም ህይወት በቃ ዛሬስ መወሰድ ያለባቸው ጉዳዮች መጀመር ያለባቸው ጉዳዮች የሉም ወይ? እሱ እንድናይ እዚህ ያለው ሴክሬት አንድና አንድ ነው። ግንቦትም ላይ ግንቦት 15 ግንቦት 10 ግንቦት ዋቴቨር ላይም ይሄ አዲስ አመት ልንሽ ካሮጌው ወደ አዲሱ አሮጌ አዲስ ሱን እናስቀምጣውና ኮታንኮት ከዚህኛው አመት ማብቂያ ወደ አዲሱ አመት ልንሻገር ስንል የሚደረጉት ሴሪሞኒዎች የሚሰጣ ትኩረት የሚሰጣቸው አስተምህሮቶች ንግግሮች በቃ ይሄ ያለፈውን ትተን ወደ አዲስ እንግባ የሚለው የሙግት አየሩን የሚሞላው ሙግት በሚዲያውም በመድረኮችም በመንም እሱ አይነት ሙግት ግንቦት 10 ላይ ማድረግ ይችላል ቢሆን ኖሮ በግንቦት 10 ያን ነገር ማምጣት እንችል ነበር። ችግሩ ሌሎች ግዛያቶች ላይ አየሩ በዚህ አይነት ቅኝት አይቃኝም። ይሄ አይነት ቫይብ አይደለም አየሩን የሚሞላው። ሁሉም በቃ አሮጌው አልፎ ዘፈኑ ራሱ እኮ እንደዚህ አሮጌው አልፎ በአዲሱ እንትን ሲባርኩም በቃ እንደዛ ነው። በቃ ያለፈውን እንትን ብሎ የበደልነውን ትተን ወደፊት እሱ አይነት አየር እኮ ጥቅምትም ላይ ቢመጣ ህዳርም ላይ ቢመጣ እኮ በሱ አይነት ቅኝት ውስጥ የመግባት እድላችን ከፍ ያለ ነው የሚሆነው። ስለዚህ እኛ የአመት መጨረሻ ጠብቀን በሱ አይነት ቅኝት ውስጥ ለመግባት ከመሰንበት ያንን ቅኝት በመረዳት ላይ ሆነን ኤኒ ታይም ክሬት ማድረግ እንችላለን። ህዳር ላይ why not አሁን የምናወራው ነገር እኔ ማን ነኝ? ቆም ብለን ራሳችን ሰልፍ ኢንስፔክሽን ቆም ብለን እኔ አሁን ምኞት ላይ የቆመ ህይወት ነው ያለኝ ወይንስ ምኞቶቼ ወደ እቅድ ተለውጠው እቅድ አለኝ? do I have a goal? ይሄ አመት ሲያልቅ ይሄ ወር ሲያልቅ ምንድነው ጎል? የት ነው መድረስ ፈልገው? ጎል እንግዲህ ፐርሰናል ልናረገው እንችላለን እቅድ፣ የቤተሰብ ልናረገው እንችላለን እቅድ፣ ከስራ የተያዘ ሶ ያንን የማቀደና ወረቀት ላይ የማስፈር አጀንዳ ላይ የማስፈር ከዛ ለአምላክ አሳልፎ የመስጠቱ ባህል ጥቅምትም ላይ ህዳርም ላይ መስከረምም ላይ ሌላም ላይ አለኝ። ያ ደስ የሚል ላይፍ ስታይል ነው። እንትን ላይ ጳጉሜ ጠብቄ ከሆነ ግን እሱ መንፈስ ውስጥ መገባው እንዳልከው ነው ኢነርጂ ብዙ አይኖረኝም። ለምን ጳጉሜ ላይ ያልኳቸው ነገሮች መስከረም አጋማሽና መስከረም መጨረሻ ላይ በሌላ ነገር ሞላልኝ ሌላ ፕራዮሪታይዝ ማረጋቸው ነገሮች ሲመጡ ይሄኛው የጻፍኩበትም ነገር ሊጠፋ ይችላል ልረሳው ይችላል እንትኑም ንግግሩም ያየሩን የሚሞላውም የመልእክት አይነትና የተነሳሽነት አቅጣጫው ሌላ ይሆናል። ነቢ ልሳ ይሆናል ወይ ተክሳጽ ይሆናል ወይ ደግሞ ሌላ ሃርድ ወርኪንግ ይሆናል አናቀው ይለወጣል። ግን በሚለዋወጡ ያስተምህሮትና የቅኝት አይነቶች ውስጥ የቱንም ያህል ብንሰነብት የህይወት እቅድ ማለት እቅድ ነው። ምክንያቱም በምድር ላይ የምንኖረው በጣም ሊሚትድ ታይም ነው ጊዜ የለንም።
አንድ ወንድ ባማካኝ ስንት ይኖራል ተብሎ አንድ ሴት ባማካኝ ስንት ኖራል ተብሎ የሚቀመጡ ቁጥሮች አሉ። የሁለትና የሶስት አመት ልዩነት ነው ያለን ባማካኝ ልኖር እስኪ አምስትን ማርገው የቀረንን አማካኝ እንትናችን ወስደ የቀረንን ግዜ ስናስ በዛ አይነት ቁጭት ነው መነሳት ያለብን። ሰው ለማቀድ መሞገት አለበት። ለመመኘት ግን አይሞገትም። ምክንያቱም ምን ፍሪ ቲንኪንግ ነው ቀደም እንደተነጋገረ ነፃ እንት ነው ጭንቅላታችን ላይ ይመጣል። ድሪም እናረጋለን ድሪም እናረጋለን ድሪም እንዳረገን እንውላለን ድሪም እንዳረገን እንተኛለን። ማቀድ ግን መሞገትን ይጠይቃል። አሁን እንደዚህ አይነት ሚዲያ ፕሮግራም ዝግጅቶች አንዱ አድቫንቴጃቸው ሰውን ለየት አድርጎ እንዲያስብ የማንቃት የመሞገት ተልኮ አላቸው። ከዛ እያሰብኩኝ ራሴን እት ጋር አገኘዋለሁ የምኞት ዓለም ላይ አሁንም ያለሁ ወይ ደግሞ በጣም በዚህ ሙግት ውስጥ በደም ስገኝ የዚህ ሙግት መንፈስ በጣም ያገኘ ሲመጣ ነው እኔ እስከዛሬ በዚህ ምኞት ሌብል ብቻ ነበር ነገር የተቃኘው። ከዚህ በኋላ ወርጄ ማቀድ መቻል አለብኝ። ተጨባጭ ሆነ አቺቭ ማረገው ነገር ማሳካው ነገር መኖር አለበት ብሎ ከራሱ ጋራ በቁጭት ይመጣና አሁን ተባባለው ነው ቀደምም የቱንም ያህል ጥሩ አርጎ ቢያቀድ ግን ሰው የማቀድ አቅሙን ብቻ ተማምኖ ሚተኛ ከሆነ አሁንም እግዚአብሔር አምላኩን ሲበድል ሊገኝ ይችላልና በራሱ ሲታመን ሊገኝ ይችላልና ይሄን ሚዛን እየጠበቀ የማቀድ ነው። በጣም ደስ ይላል። ሰሞኑን የኦሎምፒክ ሰሞኑ ነበር ስንከታተልና ይሄ ዋንጫዎች የሚቀበሉ ሰዎች ሜዳሊያዎች ስንመለከት አንድ ወዳጃችን ይሄ በድሪም ውድድር ቢኖር አለ እና እኛ ሀገር ብዙ ሰው ዋንጫ ይበላ ነበር ምክንያቱም ብዙዎቻችን ተኝተን በሚኞት ዓለም ድሪም በማድረግ ውስጥ ነው እንጂ ተነስቶ በመንቀሳቀስ ውስጥ የለንም የሚል ነገር እንደ ጨዋታ አንስቶልኝ ነበርና ይሄንን ያሳየ መስለኛል። ተመልካቾች ተነስተው አሁን ዛሬ በማንኛውም ቀን ተብሏል መጻፍ ጋር አንዳንድ ሐሳቦችን መጣለው። በተለይ ዛሬ ትኩረት አድርገን አዲሱን አመት እንዲሆንልን ማስበው ነገር ስላለ ካንተ መጻፍ ያገኘዋቸው አንዳንድ ሐሳቦች እሱን ተመልካቾች እንዲጋሩልኝ ስላሰብኩኝ በሱ ላይ ቆያለን። ግን ስለ ሆፕ ፕላስ እንድታነሳልኝ ፈለኩኝ። ኦኬ ስልጠናዎች ተሰጣላችሁ እናንተ የተለያዩ ስልጠናዎችን በተለያየ ጊዜና ምን ምን አይነት ስልጠናዎች ይዘጋጃሉ እነማን ተሳታፊ ይሆናሉ ምናልባት በዚህ አጋጣሚ ተመልካቾች እንዲደርሳቸው? ቴንክ ዩ በጣም ደስ የሚል ጥያቄ ነው እፈልጋለሁኝም በዚህ ዙሪያ ላይ ማውራትን። የብዙ ጊዜ ያው ቴክኒካል የሚመስሉ ነገሮች ካውንስሊንግ ምናምን የሚሉ ስለሆኑ ያሉት እዛ ጋር ካውንስሊንግ ኔሽን ቢልዲንግ ላይ ትራንስፎርሜሽን እና ሰርቫንት ሊደርሺፕ ላይ የተለመዱትን ቻይልድ ዩዝ ኤንድ ፋሚሊ ካውንስሊንግ ቤዚክስ ይሄ ካውንስሊንግ ፈንዳሜንታል ሊደርሺፕ ፈንዳሜንታል ስናቸው እነዚህን ብዙ ጊዜ ያለው ቴንደንሲ ምንድነው ለኛ አያስፈልግም ለሌሎች ነው የሚል አይነት ቴንደንሲ ያለ ዝንባሌ አለ። ይሄ ለሌሎች ነው ይሄ ሴኩላር ነው የሚል ግን እንደዛ አይደለም። ይሄ ጥሩ አጋጣሚ ነው እና ይሄ ለቸርች መሪዎች ለሙሉ ጊዜ አገልጋዮች በጽዳት ላሉ በጥበቃ ላሉ 1000 ሰው የሚመግብን መጋቢ ያስበው 500 ሰው የሚመግብን መጋቢ ያስበው አንድ ብቻውን ከሆነ የተቸገሩ ሰዎች ቸርች ውስጥ የሚመጡበት ጊዜ ጥበቃውም ጽዳቱም ጻሐፊውም አስተናጋጁም ሌላውም እንትን ሰው አለ ቢሮአቸው ይጠብቁ ነው የሚለው ውስጣቸው ብሊድ ያደረገ ለሰው የማይታይ የውስጥ ቁስለት የውስጥ መድማት የደም መፍሰስ ይሄ ኢሞሽናል ትራውማ ይዘው በቀላሉ ሰፖርት ልናረግ ምን ይችላል ልንደገፍ ምን ይችላልን ወይ ወረፋ ይጠብቃሉ ወይኛ ይመቸንም ወይ ሁሉንም ጊዜ አንችልም። ሰው አንድ ሰው ለችግራቸው መፍቴ እስኪሰጣቸው ድረስ ያንን ሰው መላል ሰው ሊፈልጉት ይችላሉ። በማግኔት ባለመቻል ምክንያት ፍራስትሬት ሊያረጉ ይችላሉ። አሁን እነዚህ ስልጣናዎች በጣም ጠቀሜታቸው ምንድነው ለሙሉ ጊዜ አገልጋዮችም ለመሪዎችም ለመጋቢዎችም የካውንስሊንግ ስኪላቸውን በጣም ፕሮፌሽናልና ቴክኒካል ማድረግ እንዲችሉ ይጨምራል። ጸጋን አይሰጥም በራሱ ባላቸው ጸጋ ላይ ግን ሳይንቲፊክ እውቀት ሲጨምሩበት ምን ያደርጋሉ አንዳንዱ ነገር በቀላሉ ሃንድል መታረገው ነው። እውነተኛ ታሪክ ስነግረ ዝም ብሎ ሰውየው ሊናከስ የሚሞክር ሰው አይነት ባህሪ ያሳይ ነበር አለ አኛ አይነት ነገር ማለት ነው። እና በቃ በጣም ይረባረቡበታል አሉ በቃ እንትን መስሏቸው ሆነ እንትን ውጣ ነው ብሉ ነው ነገር ያው ብዙ ጊዜ ለቀቅ ስለሆነ በቃ በጣም ብዙ ምክንያቱም ያንን የተረዳለት ሰው የለም እና ይሆነ አፉን ያስከፍተዋል ይሆነ አይነት ነገር እንትን ይላል። ግን ለማምለክ ነው ፈልጎ የሚመጣው እሱ ኮንትሮል ማድረግ የማይችለው ግን ውስጡ አንድ ችግር አለ። በዘርፉ የሰለጠነ አንድ ሰው ግን ወሰደው ይሆንች የምትሰጥ ኪኒና ላይ ሰጣችሁ በሌላ ጊዜ መጥቶ እጁን ዘርግቶ ምናምን የሚዘምር ሰው ሆነ የሆነ ዴፊሸንሲ የሆነ ነገር እጥረት የሆነ አይነት ባህሪ እንዲያሳዩ ሊያረጋቸው ይችላል። ከአይምሮ ጤናማ አንጻር አንዳንድ ጊዜ ሁሉ ነገር ወጣ ያለ ነገር በሙሉ እንደው በቃ በዚህ ብቻ ነው በኤክሶርሲዝም ብቻ ነው ብለን ምን እንደመድም ከሆነ
አንዳንድ ጊዜ መተላለፍ ሊመጣ ይችላል። በቀላል ነገር ልንደግፋቸው ምንችላቸው ሪፈር ማድረግ ምንችላቸው በተወሰኑ ኪኒኖች ላይ መቀመጥ ያለባቸው ለተወሰነ ጊዜ ፋርማኮሎጂካል ኢንተርቬንሽን የሚያስፈልጋቸው ካውንስሊንግ እና ሳይኮትራፒቲክ ኢንተርቬንሽን የሚያስፈልጋቸው ሰዎች ልናቆያቸው እንችላለን። ችግራቸው ከማይልድ ወደ ሲቪር ነገር እንዲመጣ ወደ በጣም የባሰ እንዲሆን ክሮኒክ እንዲሆን ልናረጋው ምንችላለን መሰጠት ያለበትን ነገር በጊዜ መስጠት ባለመቻል። ስለዚህ ማወቅ መልካም ስለሆነ ማወቅ መልካም ስለሆነ ካህኑም እኮ ያለውቀት ይሁን ዘንድ እኮ እግዚአብሔርም ይፈቅድ አምላክ ስለአልሆነ የቱንም ይሃል በጸጋ በእናገለግል የቱንም ይሃል መድረኮቻችን በጣም በጥሩ ነገሮች ስርዓታችን በሙሉ በጣም ጤነኛ ቢሆንም ይሄንን መጨመሩ እጅግ በጣም መልካም ነው። ሙሉ ያደርጋል ጎዶሎ ያደርጋል። አውቆ ራሱ በእውቀት ነገርን ማድረግን የመሰለ ጥሩ ነገር የለም። እና ሾርት ተርም ትሬኒንግዎች ናቸው። አንድ ሳምንት ሁለት ሳምንት እንደዚህ ብዙ ጊዜ የሚወስዱ ማረሉም ኢንቴንሲቭ ናቸው። በኦንላይንም ይሆናሉ፣ ቨርቹዋል በዙም ይሆናሉ፣ በጉግል ሚት ይሆናሉ። ሰዎች በሚመቻቸው ባሉበትም ደስ የሚለው ለቸርች ለአንዳንድ የቸርች መሪዎች በጣም ጥሩ ዜና የሚሆነው ምንድነው ባሉበት ስፍራ ሁሉ ሄዶ መስጠትም ይቻላል። አስራ አገልጋዮች አሉ ኑና ስጡልን ካሉ እዛው ሄዶ በራሳቸው አዳራሽ የግድ ሌላ ቦታ ወስደናቸው ከሌላ ሰው ጋር ቀላቅለናቸው የነሱን ቋንቋ በነሱ አውድ ሄዶ አሰልጥኖ ሰርቲፊኬትም ይሰጣል። ያን ሰርቲፊኬት ለብዙ ነገራቸው ሊጠቀሙበትም ይችላሉ። ማቴሪያሎችን ይሰጣል። እንደገና ደግሞ ተከታታይነት ያለው ፎሎ አፕና የሙያቸውን ጥያቄዎች ቢኖራቸው እንዲህ አይነት ነገር ሲገጥመኝ እንዴት ላድርግ የሚሉትም የተማርን ያካበት ነው። ይዘነው ልንሞት አይደለም፣ እዚሁ ልንቆረስ ልንሰጥ ነው። ይሄ ጥሩ መከፋፈያ ፕላትፎርም ነው። ያልዘ ይዘነው ዩኒቨርሲቲ እስክትመጡ ብለን ቁጭ ማለት የለብንም። እኛ ያለንበት ጋር እንዴት ይገባሉ? እዛ መጋቢነቱን ትተወዛ መጥቶ እንትን አይልም። ሶ ባሉበት የአቅም ግንባታ ተመልሶ ተጨማሪ አቅም የመፍጠር ነው እና ለቤተክርስቲያን ተጨማሪ አቅም የመፍጠሪያ ጥሩ አጋጣሚ ነው ይሄ። ስልጣናዎቹ በመጀመሪያ ዙር ብለን አራትና ሰለጥናለን ሁለተኛ ዙር ይያለ ልዩ ልዩ ካይምሮ ጤና ጋር የተያዙ ከሊደርሺፕ ጋር የተያዙና ከካውንስሊንግ ስኪል ጋር የተያዙ አንድ የሰልጠነ ህፃናትን 6 አመትና 7 አመት ህፃን ልጅ ቢቸገርብ ደጋግሞ ቢያለቅስ እቃ ቢወረውር ዝም ቢል ያ 10 አመት አንድ ህፃን ልጅ ሌሎች ጓደኞቹ አራፍት ወጥቶ ክላስ ሜዳ ሲጫወቱ ረፍት ባትወጣ ክፍሉስ ቁጭ ብላ ጥግ ላይ ዝም ብላ ትክዝ ብትል ቸርች መጣ ሰንደይ ስኩል ስናስተምራቸው ሌሎቹ ዘምሩ ሲባሉ በጣም ተነቃቅተው ሲዘምሩ ዝም የሚል ህፃን ልጅ ቢገጥመን ትክዝ የሚል ህፃን ልጅ ቢገጥመን እንደው ዝም ብሎ በኮመን ሴንስ የሆነ ነገር ሆኖ ይሆናል ብለን ማለፍ ሳይሆን ያንን ልጅ እንዴት አድርገን ነው ሂዝ ብሊዲንግ ኢንተርናሊ ኮ ደም እየፈሰሰው ነው። አሁን ፊዚካል ፈርስት ኤድ እንደዚህ ሜዲካል ፈርስት ኤድ እኮ አንድ ሰው እዚህ ጋር ተሰብሮ ቢወድቅና እንትን ቢለው ባገኘው ጨርቅ ነገር እኮ ነው አሰራ አድርገ ዋና የጤና ባለሙያዎች ወዳሉበት ሴንተር ተወስዷል። እዛ ሴንተር እስኪደርስ ድረስ መሞት ስለሌለበት የምትችለውን ድጋፍ ታደርጋለህ። ሳይኮሎጂካል ፈርስት ኤድም እንዲህ ነው። አይተናቸው ቸርች ውስጥ በተለይ አክቲቭ የሆኑ ሰዎች አይተው ዲስ ቻይልድ ይሄ 10 ዓመት ልጅ ይሄ 17 ዓመት ልጅ መገለጫው ብዙ ነው። አንዳንዴ ኤክስተርናላይዝ ሊያደርጉ ይችላሉ፣ አንዳንዴ ኢንተርናላይዝ ሊያደርጉ ይችላሉ። ኤክስተርናላይዜሽን የሚባለው ይሄ ብዙ በአይን ሊታይ በሚችል አይነት አግሬሽን፣ ይሄ ቁጣ፣ ወጣ ያለ ባህሪ በጸጉር በምናም እንደዛ ሊሆን ይችላል የሚታየው። በሱም ሲገለጥ እየነገረን ያለው አም ክራይንግ አም ብሊዲንግ ነው እያለን ያለው። በኢንተርናላይዜሽንም ሊገለጥ ይችላል ዝም በማለት በዊዝድሮዋል ሲምፕተም እንለዋለን እኛ፣ በመገለል ጸጥ በማለት ራስን ለመግለጥ በመቸገር ስንጠይቃቸው ወዲያው ከመመለስ ይልቅ መሬት ማየት፣ እነዚህ ሁሉ ኮሚኒኬት እያደረጉ ይሄን ማንበብ መቻልና ምን አይነት ሰርቪስ እንዳለ ማወቅና ምንችለውን እኛ መስጠት ማንችለውን ደግሞ ከባለሙያዎች ጋር ጥምረት ፈጥረን ማገዝ ብንችል ትውልድ ነው እያዳንን የምንሄደው። እና ይሄ በሰፊው ለቤተክርስቲያን አገልግሎት የሚውል ትልቅ የምስራች ነው። ይህ ስልጠና አካሄዶቹን ምናምን አይቻለው። እንደገና ከአንተም ጋር ቅርበቱም ስላለ አንዳንድ የምታደርጋቸው እንቅስቃሴዎች ስለመመለከት ብዙ ጊዜኛ ቤተክርስቲያን አካባቢ በተለይ አሁን ቅድም እንዳነሳሁ ለየት ያለ ነገር ስናይ ጸሎት ነው ትኩረት የምናደርገው፣ ወይም ደግሞ ከሌላ የክፉ መንፈስ አሰራር አለ ብለን ነው ከጀርባ የምናስበው እና ወደዛ አካባቢ ነው የምንልከው። በተለይ ይሄ የአእምሮ ጤና የምንለው ጉዳይ በቤተክርስቲያን ብዙ አቢዩዝ የተደረገ ወይም ይመስለኛል ብዙ ሰዎችም እንደዛ ስለሚያነሱ እና እንዲህ አይነት ጉዳዮችን ከመርዳት አንጻር የእናንተ ስልጠና በጣም ውጤታማ የሚያደርግ ይመስለኛል። አድራሻዎችን እዚህ ላይ እናደርጋለን። በየትኛውም አካባቢ ያሉ በውጭም በዋትሳፕም በዙምም ስለሚሰጥ ተመልካቾች አድሬስ እንዲያደርጉት እድል እንፈጥራለን። ወደ መፈለገው ዋና ጉዳይ ልመጣ ነው። በተለይ የትውልድ ግንባታ መጽሐፍህን
አስመልክቶ ምክንያቱም አዲሱን አመት ከቅዶቻችን አንዱ መሆን አለበት ብዬ ማስበው በተለይ እንደ ተቋም እንደ ቤተክርስቲያንም እንደ ሀገርም የትውልድ ግንባታ ጉዳይ ቢሆን ብዬ አስባለሁ። ያንተን ሐሳቦች እዛ ላይ ብዙ ስላየሁኝ ማለት ነው። ስለዚህ እንደ ግለሰብም እዚህ መካከል ስለምናነሳ ማለት ነው። መጽሐፍ ላይ አንድ ያገኘሁት ቆንጆ ነገር አለ። እሷን እንደ መነሻ ብናረጋ ደስ ይለኛል። ከመኖር ብቻ በላይ የሚኖርን ትውልድ ማዘጋጀት አማራጭ የሌለው አማራጭ ነው ወለት አስቀምጣለህ። መኖር ብቻ የሚል አንድ የሆነ ጉዳይ አለ ይመስለኛል ልታነሳ የፈለከው ምን ማለት ነው? በሌላ አገላለጽ ልግለጸው ነው ለማብራሪያው ልምጣ። ማትረፍ ተኮር የሆነ ትውልድን መቃኘት በራሱ ውስንነት አለው። መትረፍ ተኮር የሆነ ትውልድን መቃኘት ደግሞ በራሱ ጠቀሜታ አለው ነው በሌላ ቨርዥን ሲቀርብ። ማትረፍና መትረፍ የሰውነት ልካችን ሙሉነታችን መታየት የሚችለው ለመትረፍ በቻል ነው ልክ ነው እንጂ ባተረፍ ነው ልክ ነው ብዬ አልወስድም። ይሄንን በመጽሐፍ ቅዱስም በብዙ አይነት ፓራሜትሮች ማየት እንችላለን። የእግዚአብሔርንም ተልኮ የኛንም ይሄ ቴዎሎጂ ኦፍ ኬኖሲቲ የሚለው ነው ራሱ ዘ ሰልፍ ኢምቲንግ አክት ኦፍ ጋድ ሙሉ ሆኖ ሳለ ራሱን ባዶ የመቆረስ አጀንዳ ነው። መድኃኔዓለምንም ወደ ምድር ያመጣው የመቆረስ አጀንዳ ነው። ለራስ ይዞ የመቀመጥ አም ሰልፍ ኮንቴንድ አይ ሃቭ ጋት ኦል ዲስ ስለዚህ አይ ዶንት ኒድ ኤኒቲንግ አይነት ነገር ወይ ደግሞ ይሄ ያስፈልገኛል ሳይሆን ሰልፍ ሴንተርድ ሳይሆን አዘርስ ሴንተርድ። ይሄንን በስነ ልቦናው ዓለም ላይ በጣም ታዋቂ ናቸው የምንላቸው በአእምሮ ጤናው ዓለም ላይ በጣም ታዋቂ ናቸው የምንላቸው ሰዎችም በሚገርም አይነት መልኩ ተናግረውታል። ለምሳሌ አሁን አብርሃም ማስሎ ብዙ ሰው ይጠቅሰዋል። ቪክቶር ፍራንክሊንም ብዙ ሰው ይጠቅሰዋል። ይሄ የኮንሰንትሬሽን ካምፕ ላይ ሁሉን ነገር አጥቶ የነበረው ሐኪም በኋላ ላይ የአእምሮ ባለሙያ የአእምሮ ጤና ባለሙያ ያስቀመጣቸው ነገሮች ዝም ብለህ ስታይ ሁሉን ነገር ካጣ በኋላ ነው ምንድን ነው ሁሉን አጥቻለሁ ምን ቀረኝ ሲል በእጁ የያዘውን ነገር መቁጠር እንዲችልና እናቱንም ምኑንም ሁሉ ካጣ በኋላ ይሄን ስል እንግዲህ መቼም መነጋገሪያችን ይሄ ስላልሆነ ነው እንጂ ታሪኩን ዝም ብለን ብንሰማው የሚያስለቅስ ነው። ያጣቸው ነገሮች እንደ ህክምና ተምሮ እንግዲህ ትልቅ ሰው ሆኖ ምን ብሎ ግን ያን አይሁዶችን በሚደረግባቸው አሰቃቂ የሆነ ዘረኔ ማጥፋት እንትን እዛውስ ገብቶ ወደ ሳሙናነት እንዲለወጥ ወረፋም ይጠብቅ ከዛሬ ነገ ወስዶ ማቅለጫውስ ከተቱኝ ያለ ይጠብቅ የነበረ ሰው አክስቱ ስትሄድ እናቱ ስትሄድ አባቱ ሲሄድ አይቶ ሁሉ ነገር ካጠገቡ ሲወሰድ አይቶ የሱ ተራ ከመረሱ በፊት ግን ድንገት ነፃ መውጣት ቻለ። ከዛ በኋላ ነው ህይወቱ ላይ ምርጫ ነበረው። ዝም ብሎ ሲጠይቅ አንዱ ያገኘው ነገር ምንድነው እኔ ኮድሮም ወደዚህ ምድር የመጣሁት ለመትረፍ ነው እንጂ ለማትረፍ አይደለም በሚል ቅኝት ነው መዳን የቻለው። የሰውነት ልኬ ለመትረፍ ነው እንጂ ያጣሁት ነገር ከማትረፍ አንጻር ቃኝቶ ያጣሁት እሱ አይደለም ከመትረፍ አንጻር የት ነኝ ነው እኔ። ስለዚህ ከማትረፍ አንጻር ያለው ነገር አይቶ ለያዘን የነበረ ሰው ራሱን በደንብ ኢንስፔክት አደረገና ከመትረፍ አንጻር እጄ ላይ ምን አለ ይሄ አለ ድሮም ልክ እሱ ነው ብሎ ለመትረፍ ወደ 20 ምናምን ጊዜ ነው ያለው የኖብል ብዛት ልነግር አልችልም። ዛሬ ቪክቶር ፍራንክል ብለበዝ ዛሬ ሎጎቴራፒ ያለን ምናወራቸው ኤግዚስቴንሻሊዝም ፊሎሶፊ ላይ ቤዝ ያደረጉ ሳይኮቴራፒቲክ አፕሮች ምናምን ብትል this guy's behind እሱንና መሰሎቹ እና የህይወትን ትርጉም አሰጣጥ ላይ መልሰን ቆም ብለን ካላሰብን እውነት እኔ ወደዚህ ምድር የመጣሁት ዛፍ የራሱን ፍሬ አይበላም አይደለም ለሌላው ነው ራሳችን አንዳንዴ በዛፍን መስላለን በብዙ ነገርና እኔ ከኔ ወጥቶ ለሌላው ሊተርፍ የሚገባው ነገር ምንድነው ያንን በደንብ እናውቀዋለን ወይ እኔ እዚህ ምድር ላይ ምኖረው ለዚህ ነው ይሄ ነገር ፍሬያማ በሆነ ልክ ደግሞ ለነዚህ ነው ብለን በአጀንዳ በተለይ እንደ አማኝ ማህበረሰብ ዩኒክ የሚያደርገን ነገር ለሌላው ከመትረፍ አንጻር ምንድነው ህይወታችን እቅድ ከማትረፍ አንጻር ከሆነ ምንራባረበው ምንጫረሰው ምንቆረሰው ብዙ ነገር ምንደራረገው ምንቆራቆሰው እነዚህ ሁሉ ከማትረፍ አንጻር ከሆኑ ስቲል የመታለሉ ውጤት ናቸው። ወደ መትረፍ ቅኝት ከገባን ግን እኔም ጋር ያለው አንተ ጋር ሊጠቅም በሚችል አይነት መልኩ ቃኘዋለሁ አንተም ጋር ያለው እኔ ጋር ሊጠቅም በሚችል አይነት መልኩ ነው ምቃኘው። ያ ካልሆነ ግን ማትረፍ ተኮር ሆነን በሰነበትን ልክ ሰላማችንም አይጠበቅም ህብረታችንም አይጠበቅም አንዳችን ለሌላችን የጠላትነት ሚናችን ነው የሚጨምረው እንደ ትሬት ነው የምንተያየው። ምክንያቱም እኔ ጋር ያለው ነገር ሊቋደስብኝ ነው ሪሶርሴ ስኬርስ ነው ሊሚትድ ነው እኔ ጋር ያለው እንትን ይሄ ሰውዬ ከመጣ ሊቀራመተኝ ነው እንዴ ላስወግደው ነው የምትለው። ከመትረፍ አንጻር በተቀኘ ስብዕና ቢሆን ግን ከታች የመጣ ነው የትልቅነት ማሳየው ራሱ መትረፍ ነው። ስለዚህ ከመትረፍ አንጻር እኔ አይ አም ሂር ኢቫሉዌት እናደርግ ለዚህ ነው መኖር ብቻ የምንለው ለማትረፍ በተቃኘ ስብዕና ውስጥ ቆይቶ ወደ መቃብር መሄድ ብቻ
እኔ እማራለሁ ይሄን አገኛለሁ እዚህ ቦታ አቀጣራለሁ እሰራለሁ ከዛስ ሻላለ ተማረ ሲመጣ እሱን እንደ ጣላት ነው ማየው ከዛስ ሻላለ ተናጋሪ ሲመጣ እኔ ልሸፈነኝ ነው በቃ ከእንጀራ ከዳቦ ያንጻር ነው ምኖረውም እምተጋውም ከዛ አንጻር ነው በዙሪያ ያሉትን ማስጠጋውም ከዛ ከዳቦ ያንጻር ስጋት ካልሆኑ ነው ከሆኑ እነሱንም ሳጠፋ ነው ምኖረው ስለዚህ እንደ ሀገር ለውጥ እንደ ቤተክርስቲያን ፎስ እንደ ማህበረሰብ መሻገር የሚባለው ነገር እንደናፈቀን እኛም እናልፋለን ሌላ ትውልድ ይመጣል የሆነ ቦታ ላይ ይሄንን በቃ ማለት በደንብ ነክቶ በልኩ በአግባቡ ሚዛኑን በጠበቀ አይነት መልኩ ነገሩን ማውራት መጀመር ያስፈልጋል ለመቆጨት ሳይሆን ደግሞ ይሄ መጽሐፍ የሚቀሰቅሰን ከታች ያለውን ትውልድ በዚህ ቅኝት ውስጥ እናስገባው ነው እናስገባው ብሎ ደግሞ ሚተው አይደለም እንዴት እንደምናስገባውም አብሮ ምክራ ሐሳቡን ቁጭ ያረጋል በደም ሳይንቲፊክ ሞዴሎች ተጠቅሶ በዚህ ዛሬ ጠዋት አንድ ጓደኛዬን አግኝቼው ነበርና የተጫወተና አሜሪካ ሰንብቶ ነው የመጣው እና መጽሐፌን አንብቦታል ምን አለኝ እስካሁን ድረስ እንትኑ በጣም የታጨቀው ነገር ብዙ ነው አለኝ ገጹ ትንሽ ነው ግን ውስጡ ብዙ ነው አለኝ አገላለጡ እንዴ ነው ገጹ ትንሽ ነው ውስጡ ግን ብዙ ነው አለኝ እኔም ለመሪዎች ለቤተክርስቲያን መሪዎች ለፖለቲካ መሪዎች ለሀገር መሪዎች ለፖሊሲ መከሮች ሙያዊ ምክር ሐሳብ ብዬ ነው መጽሐፉን የጻፍኩት እንጂ ማንም ሰው ከስቶሪ የገዛ ያነባዋል ብዬም አይደለም ተስፋ ያደረኩትና ብዬ እነዚህ ነገሮች ሁሉ ውስጡ ስላሉ ማለት ነው ሰው ወደ ጠየቀኝ ሰመለስ መኖር ብቻ ማለት እንዳልኩህ ነው መትረፍ ተኮር የሆነ ቅኝትን መተዋወቅ አለብን ነው እሱ ነው ግባችን እንደ አማኝ ደግሞ እሱ ነው የሚያምረው እንደዛ አይነት ትውልድ ማዘጋጀት ነው የተሻለ የሚሆነው ሚል ሐሳብ ያለ ይመስለኛል በደንብ በዝርዝር እንመለከተዋለን ቄስ በሊን ይመስለኛል ምናልባት ከተሳሳትኩኝ ታረማለሁ አንድ ጊዜ የዩኒቨርሲቲ ተማሪዎችን አግኝተዋቸው ምንድን ነው የምትማረው ሲሉ ኢንጂነሪንግ ለምን ሲላቸው ያበላል አንተኛውስ ዶክትሬት ለምን ያበላል እና ሁሉም ያበላል ነው እና ለትበሉን ነው ወይ አሉ የሚባል ነገር ይነሳል ምክንያቱም ሰው ሁሉ ለመብላት ነው ምርጫውን የሚያደርገው ያው ወደዛኛው ስለሚያዘነብል እንጂ ለሌሎች ከመስጠት አንግል አይደለም የሚል ነገር አነሱ እዚህ ጋር እንድትጨምርልኝ እንደ ማህበረሰብ እንዴት ነን መኖር ብቻ በሚለው እንቅስቃሴ ውስጥ እዛም ጋር ካነሳው የቄሶሊናን ሁን ዋቴቨር ብቻ ያነሳውንም ተነስቼ እንትስል ይሄ የግረ መንገድ እናርገው እንጂ ዋና እናድርገው ነው አሁን ምንትኑ መስተካከል ያለበት በቃ ሰው የሚያበላ ነገር ላይ ተሰማራ ማለት ስተት ነው ማለት ሳይሆን ለማትረፍ ተጋ ማለት ስተት ነው ማለት ሳይሆን ግብሃችን ማትረፍና ማትረፍ ብቻ ከሆነ ለዚህ ነው መኖር ብቻ ተኮር የሆነ ትውልድ ከሆነ እሱ ልክ አይደለም ነው እየኖረ ለሌሎችም ለሚያኖር ታንክ ዩ ግቡ አልቲሜት ጎላችን እኛ መቆረስ ነው ምክንያቱም ከመቆረስ ያተረፈንን እኮ ክርስቶስ ኢየሱስ እኮ በመቆረስ ውስጥ እኮ ነው መዳን የሚባለው ድነት የሚባለው ያተረፈው አይደለም እንዴ ያማኙ ማህበረሰብ በሌሎችም እንትኖች ብንሄድ አፕላይድ ሊሆን የሚችል ብዙ ፊገር አላቸው እገሌ እገሌ የሚባለው የዚህ እምነት እንደዚህ አይከን ሰው ኦር ዋቴቨር ይሄን በማድረጉ ምክንያት እኛ እዚህ ተጠቅመናል ነው የሚለው ሶ ከዛ እንትን የሚለው የምናፈረው የፍሬ አይነት ያንን መድገም ነው በተከደበት መስመር መሄድ ነው ስለዚህ ያ ተመልሰን ለሰው ልጅ አንሰቀለም ምክንያቱም አንድ እናን ብቻሻ ጊዜ ሰቅሎ ሰው ልጅ ያላናል እሺ መሰቀል ባይሆንም ለሰው ልጆች ግን ለሰው ልጆች በጎነት ለሰው ልጆች ችግር መቀረፍ ለሰው ልጆች ደስታ ከፍ ማለት ለሰው ልጆች መፍትሄ ማግኘት እነዚህ አመለካከቶች ባህል መገለጫ አድርጎ መገኘት ልካችን ነው ብዬ ነው የማስበው ከሱ ከፍም ከሱ ዝቅም ማለት አይመጥነንም ልካችን ዲፎልታችን ነው ከሱ ውጪ ሆነን ግሪድ ሴንተርድ ስንሆን ማግኘት ሰልፍ ሴንተርድ በሆነ ቅኝት ንግግራችን እሱ እቅዳችን እሱ ትጋታችን እሱና እሱ ብቻ ሲሆን ይሄ ትንሽ ቆም ተብሎ መፈተሽ ያለበት ነገር ይመስለኛል እንደ ማህበረሰብ እንዴት ነን ስለሆነ ጥያቄ እንደ ማህበረሰብ ያው ጠንቀቅ ብሎ መናገር ያስፈልጋል በአብዛኛው ልጅ ያድገህ ለራስህም ሆነ ለኛም ሆነ የሚለው ምክር ዶሚኔት አድርጎን ነው በቃ እናት አባቱን የሚጦር የሚለው ድረስ ነው ሶ በጣም ራስ ድረስ ነን ራስ እሱ ራሱ ባዳ ስጋ ሁሉ ተብሎ ተከፍሎ ነው ለስጋ አይነት ነገር ነው እንትን የምትለው እሱ በርግጥ ከመጽሐፍ ቅዱስም ሊገኝለት ይችላል ብቻ እንትን ነው መልካም ሁሉ አድርጎ ብቻ ላችሁ ለሃይማኖት ፍሰዎች ደግሞ አይነት ነገር ነው ሊጠቅስ ይችላል ለሁሉም እናረጋለን ለዚህ ማድላት ከዛ ይወሰረነው ሊል ይችላል ይሄ የራሳቸው ኮንቴክስት አላቸው ዞሮ ዞሮ ያ ተብሏልና ስለዚህ እኔ በጣም ሰልፍ ሴንተር ዶኜ ዘመን ማለቅ አለበት የሚል አይነት ሎጂካል ሜካፕ ብድግ ቢያረጋ አንድ ሰው ወይ ለመረጃው ሙሉ አይደለም ብዬ ነው ሞሎ ሶ እንደ ማህበረሰብ የሚያመዝነው አንቱታ የሚገኘው ራስን በማስመለጥ ልክ እንደሆነ የሚቃኝ ማህበረሰብ ነው አንቱታን የሚያገናኘው ራስን ባስመለጠው ባገኘው ባካበተው ልክ
ጥሎ ከሄደ ኢቭን ጓደኞቹም አብሮ አደጎቹም ነው ይችላል በቃ የማራቶን ነው መመሰያው ማራቶን ነው ሪሌ አይደለም ሪሌ መቀባበል ነው በጋራ ሆኖ ማሸነፍ ነው አንድ ላይ ሆኖ መትጋት አንድ ላይ ሆኖ ማምለጥ አንድ ላይ ሆኖ መሄድ ነው ማራቶን ግን ለብቻ ሆኖ ማምለጥ ነው ለብቻ ሆኖ ሰለብሬት ማድረግ ነው በቃ ሶ ራስን ማስመለጥ ተኮር ለራስ ማግኘት ወደ ራስ መሰብሰብ ተኮር የምንደረግበት ሚዛን ያመዝናል ብዬ ጥናት የለም ይሄን ያጠና ግን ኦፒኒየን እንዲሆንብኝ አልፈልግም እንዲሁ ግን እንደ አንድ ኦብዘርቨር በአብዛኛው የሚገዛን የቅኝት አይነት ምክንያቱም የለት ተለት ትጋታችን እሱን ይናገራል አንድ ቦታ ላይ የሥራ ኃላፊ ሆንክ ተብሎ መንግስት ሹመት ሰጥቶ እንትን ተሾምክ ሲባል እንኳን ደስ አለህ ብሎ ሰው ሁሉ ከግራ ከቀኝ የሚደውልበት ምክንያቱ ምንድነው ዝም ለሱ እሱን አናላይዝ ለማድረግ በቃ ይሲ በቃ ድሮም የኖርከው በዚህ ዙሪያ ነው እናት አባትህም ስታገኝ ነው እንትብላቸው ማግኛው ላይ ተገናኘ አይነት ነገር ነው ስለዚህ እንኳን ደስ ያለ ነው ሲሾም ያልበላ ሲሻር ምናምን ይላል ስለዚህ እንኳን ደስ አለኝ መልእክቱ ሚጎርፈው you know እንደ መውሰጃ አጋጣሚ ያገኘ በቃ ግብህም መውሰድ ነው እናት አባትህም በቃ አለፈለት ይባላል ሹመት አገኘ አለፈለት ይባላል ደውሎ ማን ነው ግን ይሄ ሀገራዊ ኃላፊነት ነው የተጣለብህ ኃላፊነት ከፍተኛ ነው ትውልድን ለማገልገል እግዚአብሔር አንተ ያስቀመጠውን አጀንዳ ልኩን ለመጠበቅ እድል አግኝታል ለሌሎች ለመትረፍ ስለዚህ ለሌሎች መትረፊያ አድርገው አደራህን ብሎ የምክር ቃል የሚሰጥ ብርታቱን ጽናቱን ጸጋውን እግዚአብሔር ያብዛል ብዙ ተግዳሮቶችን ተሻግረ ህዝብ ማገልገል እንድትችል ማገልገያ መሳሪያ ነው ብሎ ንመረቀህ ሚጸልይልህም የስልክ አይነት እኮ ብዙ የለም ሶ ማህበረሰባችንን ባህሪውን ከዚህ ወስደን ኢንፈር እናድርግ ከተባለ የሚታየው ነው የሚታየው እንግዲህ ወደ መትረፉ ሳይሆን ወደ ሚሊዮን እናለ እቅዳችንን አስመልክቶ እንግዲህ ይጠቅመናል ብዬ ስላሰብኩኝ ነው አድሱና መስንሻገር እንደዚህ እነዚህን ሐሳቦች بنናሰላሰላቸው ለራሳችንም ለሌላውም መጥቀም እንችል እንሆናለን የሚል ሐሳብ ካንተ መጻፍ ላይ አንድ ቦታ ላይ ያነበኝው ልትቀስና ቀጣይ ጥያቄ ላምጣ ገጽ 12 ላይ አስቀምጥኳል እንደዚህ ያሉ ግለሰቦች ይሄ እኔ ብቻ ያልካ ቸውን ይሄ በብቻ በመኖር ብቻ ውስጥ ያሉት ነው የገለጥከበት መንገድ እንደዚህ ያሉ ግለሰቦች ከሌሎች ለመቀበል እንጂ ለሌሎች መስጠት የሚከብዳቸው ይሆናሉ ይላል ከሌሎች ጋር በጋራ ሆኖ መኖርንም ሆነ ሌሎችን እንደ እድል የማየት አቅማቸው ውስን ይሆናል ይላል እንደውም አልፎ አልፎ በአንዳንድ ቦታዎች እንደሚስተዋለው ያለኝን ትጨርሱብኛላችሁ በሚል ሰዎችን የማራቅ ስራ ላይ ሊጠመዱ ይችላሉ ሚል ሐሳብ አስተላልና ከዚህ የተነሳ የተፈጠሩ ሀብትንና ጸጋን በጋራ መጠቀምና ተያይዞ መበልጸግ ሳይሆንላቸው ይቀራል ሁሉ ብለህ አስቀምጣል ይሄ እኔዎቹ መጨረሻ ላይ ልክች አንድ አህያ ተቀሰች እንደተባለው እኔ ከሞት ሰርዶ አይብቀል እንዳለች እንደተባለው አይነት ስጋት እንደሚፈጠርባቸው አይነት ነገር አስቀምጣልና እኔ ምናልባት አዲሱን አመት አስመልክቶ እቅዶቻችን መካከል ቢካተት ብለ ምታስበው ለሌሎች መኖርን የሚለውን ሐሳብ ሊሆን ይችላል እሱ ያ ሌሎችን እንደ ኦፖርቹኒቲ ማየትን በጣም እኔ መቼም እንደው ምን ደክመዋል በተለይ አሁን እንግዲህ በደንብ መናገር ይችላል ይሄው ማለት በሄድኩበት ማለት ይችላልልኝ በጣም ማስተውለው በቸርች አስተውያለሁኝ ሎካሊ ንጆ አስተውያለሁኝ ኢንተርናሽናል ንጆ የነበርኩባቸው የተሳተፍኩባቸው ነው ማለት የፖለቲካል እንቅስቃሴዎች ውስጥ አስተውያለሁኝ ሶ በፌደራልም በክልልም ብዙ ቦታዎች ላይ ገብቼ ስላየሁት ነው ሰውን እንደ ኦፖርቹኒቲ የመውሰድ ባህላችን እጅግ በጣም ፎስም ይፈልግ ነው እጅግ በጣም ሰው ከውጭ ተምሮ መጣ ከዛ ይሄ እኮ መጽሐፍ ቅዱስ ላይ እኮ የነህሚያን ታሪክ ስታይ እኮ ለኢየሩሳሌም መልካም የሚያስብ እንደመጣ በሰሙ ጊዜ ተበሳጩ ይላል እኮ ምንም እኮ አካሄዱ አይደለም ድንጋይ ይዞ ዱላ ይዞ አይደለም መጥፎ ነገር ተናግሮ አይደለም የያዘው የሐሳብ አይነት እንፎስ ቅጥሩ አይሰራ ኮራፕሽን ይቅር ሌብነት ይቅር እውነተኞች ነን የሚል አጀንዳ እንግደለው አይነት አጀንዳውስ ሚከታቸዋል ምንም ማርጋ አይደለም እንዴት እናጥፈው ለምን ይሄ ስህተት በዚህ ደረጃ ይኖራል መቼ ነው በአገልጋይነት መንፈስ ምንሰራው ብለ በቁጭት መናገርህን አሱ ትንሽ ይቆጣል አይነት ነገር ዲስክሪፕሽን ውስጥ ይገባዋል እኔ መቼም እንደው ከትልቅ ትህትናና እንትን ጋራ የተሰጠን ኦፖርቹኒቲ በመድረክ ላይ ከሰው ውጪ የለም ሰው is a big opportunity አንተ ትልቅ እድል ነህ እኔ ቅኝቴን ነው ቼክ ማድረግ ያለብኝ ለምን እንደው እንደ ትሬት ማየክ ለምን እንደው ሰዎች
ቻርቾስ እኮ ምን ነው ነገር እኮ ነው የተቻለ እኮ ሙዚቃ የሚሞክርልኝ ሲመጣ እኮ ነባር ሙዚቃ ተጫዋች እኮ እንዴት እንደማይወቅ እኮ እናቃለን ያደግንበት እኮ በደንብ የነበርንበት እንትን ነው ማለት እኔ የተጫወትኩኝ ምን ይያልኩኝ ያደግኩት ነውና የነበሩ የተሻለ ወርሺፕ ሊደር ሲመጣ እኮ ከጀርባው የሚደረጉ ነገር ይሄ እኮ ለንሻገረው የሚገባው ተግዳሮት ነው ከታች ራስ ተኮር ሆነን ራስን ማስመለጥ ራስን ማሳየት ራስን አንደኛ ማድረግ ተኮር ሆነን ከሆነ ምን መጣው ሌላ አንደኛ ሊሆን የሚችልን ሰው ሁላችንም አንደኛ መሆን እንችላለን እኮ ሌላ አቅም ያለው ሌላ ሊታይ የሚችል ባንተ ሙያ መምጣት ይችላል በማንኛውም መምጣት ይችላል ኮንስፓየር እናደርጋለን እንዲህ ደግሞ ሲሆን ሰዎች ይደክማቸዋል አቦርት እናደርጋለን እግዚአብሔር ደግሞ በረከትን የሚያስቀምጠው በሰዎች ውስጥ ነው ሰዎች ይዘውት የሚመጡት ሐሳብ ነው መሬት ላይ መውረድ ይችላል በረከትም ይሆነው ለሀገር ለማህበረሰብ ለብዙ ስለዚህ ሰዎች ውስጥ የተቀመጠውን ቅናትና ሐሳብ እምቃቅም ተረድተን እድሉን ማንፈጥር ከሆነ እኔ በሚለው ነገር ብቻ ታጥረን ከሆነ ምን የመሰለ ሐሳብ ሊያመጡ የሚችሉት እንደ ተቋም እናረቃቸዋለን በድርጅቶች ውስጥ የሚፈጸም ነገር ነው ከጀርባቸው ሌላ ነገር ስናደርግ እግዚአብሔር ምን በደላለን እንደ ሰውም ቶክሲክ ነው የሚሆነው የማይሆኑ መርዛማ ኬሚካሎች ሰውነታችን ውስጥ እንደ ልባቸው እንዲፋንኑ ነው የምናደርገው ምክንያቱም ኔጌቲቭ ነገር ያሰብክ እንዴት ልጣለውን ያሰብክ መዋል ማደር በራሱ እነ ኮርቲሶል በደንብ ከእንትናቸው ወጥተው እንትናቸውን አራግፈው ወክ እንዲያረጉ እየፈቀድክ ነው ያለው የዳይጀስቲን ስርዓትን ትንትጉዷለ ራስን ለብዙ አይነት እንትን ታጋልጣለ ስርዓት የአካል ጤነኛ ስርዓት ራሱ ነው እየተበረዘ መሄደው በብዙ አይነት መልኩ እየታወከ መሄደው ሶ ይሄ በጣም ጥልቅ የሆነ ከእግዚአብሔር ቃልም ሐሳብ አንስተን ልንጫወትበት የምንችል ጉዳይ ነው ሮሜም ላይ እንደሚናገረው ማንሳት ይቻላል ባይምሮአችሁ መታረስተው ለወጡ ሲል መቼም ዝም ብሎ አይደለም ሌላ ቦታ እንዳለው አይነት ቫልዩ ሲስተም ቢሊፍ ሲስተም ኦፕሬቲንግ ሜካኒዝም እናንተ ጋር ያ ሞዳሊቲ አይገኝ ነው በሱ አይነት ሲስተም ውስጥ እናንተም ሰለባ አትሆኑ ነው እናንተ አዘር ፎከስድ ከክርስቶስ ተማራችሁት እሱ ነው ሰልፍ ሴንተርድ ሳይሆን አዘር ሴንተርድ አንተ ለሌላው ለበረከት ምክንያት እንደሆንክ ያሰብክ ሌላውም ደግሞ አንተ ለሱ በረከት እንደሆንክ ያሰበ አብሮ መፍሰስ ይሄ ምንኛ መታደል ነው መባረክም ነው ሶ እንደ ማህበረሰብም እሱ አይ ቲንክ በብዙ መልኩ በብዙ ሚዲያ አውትሌቶች ፕሮግራም ተይዞለት በደንብ ተቀርጾለት ልንሞገትበት የሚገባ ነው እንደ አማኝ ማህበረሰብ ደግሞ መድረኮቻችን ከዚህ አንጻር በደንብ ትምርቶች ተዘጋጅተው የትነን ራሳችን ያየን ንሳበም እንገባበት እየገባን ባጠፋነው እየተመለሰን ለቀጣይ ለአዲስ አመት ከዚህ አንጻር በዚህ ደረጃ እግዚአብሔር እንዲያሳድገን ጸልየን እንደገና እቅድ እንድንይዝ ይሄን ለመተው ይሄን ለመጨመር ይያልን የአዲስ አመት ገጸ በረከታችን የርምጃችን ያቅጣጫችን የውሳኔያችን ማዕቀፍ በሙሉ በዚህ የተቃኘ መሆን ቢችል አቤት ድንቅ የሆነ መንፈሳዊ መባረክ ነው በጣም ቆንጆ ነገር ያነሳ ነው እንግዲህ ተመልካቾች ዋዜማቸውን በቆንጆ ሐሳቦች ይቃኛሉ የተስፋ አረጋለሁ አዲስ አመት ላይ ሲመጡ የሚሻገሩበት አንድ በእንግሊዘኛ ያገኘውት ቀልድ ነገር ነው ግን ውስጡ ቁም ነገር አለው ወደ አማርኛ ስተረጉመው ቀልዱን ብዙ ከነንትኑ አልመጣም ሐሳቡ ግን ስላለ ሐሳቡን ላንሳልህና ከሱ ጋር ቀጣይ ጥያቄ ላድርግ ፈልጌ ነው ምን ይላል በዛ በእንግሊዘኛ ጽሑፍ ላይ ያገኘውት ሰጪ ገንዘቡን ሲጨርስ ተቀባይ ምን ይላል ይላል ገንዘብ ያዛ አቅም ነበር ብሎ ይተቻል ይላል ማለት አንድ ሰው በደንበረው ሰዓት በተመቸው ሰዓት ላይ ለሌሎች ያካፍል ስለነበረ ሰው ነው የሚናገሩና ያ ሰው ገንዘቡ በተበተን ባለቀ ሰዓትና እንትን ባለ ሰዓት ላይ ተቀባይ የነበረው ሰው ያንን ሰው አይ በያዘ ሰዓት ላይ አላወቀበትም ብለው ይተቹታል አይነት ነገር ይቀመጣልና እኔ ላነሳል የፈለኩት ነገር ለሌሎች መኖር ስንል ራስን መጣል ነው ወይ ለሌሎች ማካፈል ስንል ራስን መጉዳት ነው ወይ እሱን እንድታነሳ በፍጹም በፍጹም ይሄ መጀመሪያ የሚመነጨው ከግንዛቤን ከማጥራት ከማስተካከል ነው በትክክለኛው ስታንዳርድ ራሳችን መመልከት ከመጀመር ነው ስለዚህ ልካችን የቱ ነው ነው እንደ በተለይ በመንፈሳዊው ጎራ ላለው ማህበረሰብ ስለሆነ ያወራን ያለ ነው ልካችን የትኛው ነው ከተባለ ከእግዚአብሔር ተማርነው የቱ ነው መጽሐፍ ቅዱስ የሚነግረን የቱ ነው ከሚለው ነው የምንጀምረው ስለዚህ ከዛ ከጀመርን ልካችን መቆረስ ነው ልካችን መትረፍ ነው ጤነኝነትም መትረፍ ነው እየባረኩ ባርካለሁ ለበረከትም ሁን ነው ሶ እየጠቀስን ነገር ከተባለ ብዙ ሰፖርቲንግ የሆኑ ቨርሶች አሉ በጣም ባይብል ዘ ኢንታየር ባይብል አይዲያ ምሶሶ ሜጀር ፒላሩ ራሱ የክርስቶስ ኢየሱስ ስጋ ለብሶ በመድር ላይ መመላለስና ለድነት የሚሆነውን መሰረት የመሰረቱ ጉዳይ ራሱ ከዚህ ጋር በቀጥታ ነው ኢንዳይሬክትሊም አይደለም በቀጥታ የሚያያዝ ነው ሌሎች ደግሞ ደጋፊ በጣም ብዙ ኢንሲደንቶችን ማንሳት እንችላለን መልእክቶችን አስተምሮቶችን ኢንፎርም ማድረግ እንችላለን
ሶ እዚህ ጋራ ለሌላው መቆረስ ለሌላው መትረፍ ማለት ራስን መጣል ማድረግ አድርጎ የሚያስበው ማን ነው ከተባለ ለራስ መሰብሰብን እንደ ጤነኝነት የሚያየው ሰው ነው። ስለዚህ ተቀባይ ስለሆነ ይሄንን ያለው ተቀባይ የተቃኘበት የህሊናው ውቅር መሰብሰብ የህይወት ግብ ነው፣ መያዝ የህይወት ግብ ነው፣ ማትረፍ የህይወት ግብ ነው ብሎ ነው ያዘው። ስለዚህ ይሄኛው ሰው ሲሰጥ በመስጠቱስ ምን ያገኛል የሚለውን ነው የሚያስበው። አመሰግናለሁ ይላል ይወስዳል፣ ግን ይሄ ሰው ለኔ ሰጠኝ ለሱ ምን ያገኛል? አንዳንድ ጊዜ እንደዛ አለ። እኔ ገጥሞኝ ስለሚያቀቆ ነው 2012 ዓመተ ምህረት ላይ 2011 ላይ አርሳ ዩኒቨርሲቲ ማስተርስ ማር ነበር እና እዛ የገባሁኝ ጊዜ እጅግ በጣም እንዲስተያዩ በቃ አንጀተም ይበላ ሰው አየሁኝ። እና እንዳጋጣሚ በቅርበት እኔ ከመማረው ፕሮግራም ጋራ በቅርበት ላገኘው የምችል ሰው ሆኖ በኋላ ላይ ያገኘሁትና እንዳየሁት እንዶ በቃ ውስጤን ስፍስፍ አለ። ከዛ ላይ ቀረብኩትና የሆነ ነገር ትንሽ ተጫወተን ምናምን ሻይ ቡናን በላልኩት ሄደንና ብር ሰጠሁት። በጣም ትንሽ ብር፣ መጣኑ ይሄ ነው አይባልም፣ በጣም ትንሽ ብር ሰጠሁት። ከሷት በሌላ ጊዜ ያ ነገር ዞሮ ለኔ ጆሮ ምን ብሎ መጣ ምን ፈልጎ እንደሆነ አላቀም ገንዘብ ሰጠኝ። ማለት እንዴት ሰጠኝ መደነቅ ውስጥ ነው እሱ ያለው። ማለት በዛ ቅኝት ውስጥ የለም የምትሰጠው የሆነ ነገር ለማግኘት ስትል ነው። በዚህ አይነት ቅኝት ውስጥ ምንውል ምናደር ከሆነ የተጻፈብን ፕሮግራም ልክ እንዳልሆነ የሚያሳይ ነው። ምክንያቱም ኦፕሬቲንግ ሲስተም ነው። ሰው እኮ ባህሪውን ሲያሳይ ኦፕሬቲንግ ሲስተሙ ነው ፕሮግራም የተደረገው ነገር። ቢሊፍ ሲስተም፣ ቫሊዩ ሲስተም፣ የምታደርጋቸው ነገሮች፣ ነገር የምታይበት ነገር በሙሉ የተነገረ የተጫነብህ ነው ማለት ነው። ፕሮግራም እናት አባት፣ ጎረቤት፣ ሚዲያው፣ ሃይማኖት ተቋማት፣ ትምህርት ቤቱ ምናምን የጻፈብህ ነው። የተጻፈብህ ነገር ነው። አሁን ከሱ በላይ መሆን አንችልም እኛ። ስለዚህ የተጻፈበት ያ ተቀባይ በእንግሊዝኛው ንግግር እንግዲህ መስጠት ማለት ማባከን፣ መስጠት ማለት የሆነ ነገር እስካላገኘ ድረስ የሰው ልጅ አትራፊ አለ። በዚህ አይነት ኢል የሆነ ፋይናንሻል ሊትሬሲ ውስጥ ከሆነ ያለ ነው እሱን ነው ሪቫይዝ ማድረግ ያለብን። እንደውም ሰጠም እኮ ይላል፣ በተነም ይላል፣ ወዘተርፈ ይላል፣ ለእግዚአብሔር እንትን ይላል፣ ለጽድቁን ቆጠረለት፣ ለእግዚአብሔር ያበድራል ይላል፣ ለድሃም ይሰጥ ይላል፣ ብዙ የሚለው ነገር ጥቅሶች እናንሳ ከተባለ በመስጠት ውስጥ መባረክ እንዳለ። እየተከታተላችሁ የምትገኙት ክያ ሾው ነው። በመግቢያ ላይ እንዳልኳችሁ ክያ ሾው ዘወትር ማክሰኞና አርብ ምሽት በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። ዛሬ የበዓል ዋዜማን ምክንያት በማድረግ እንግዲህ አዲስ ዓመት ነው ከፊታችን እየመጣ ያለው ከጥቂት ቀናት በኋላ። እሱን አስመልክቶ ስለምኞት፣ ስለ እቅድ፣ በተለይ ደግሞ ከትውልድ ግንባታ ጋር ተያይዞ ሀሳቦችን እያነሳን ነው። እኛም ደግሞ የተሻለ ሀገር መገንባት እንድንችል እንደ ክርስቲያንም እንደ ዜጋም ምን ማድረግ እንችላለን የሚሉ ሀሳቦችን ከዶክተር ታምራት ጋር እያነሳው ነው። ሀሳባችን አልተቋጨም። ከአፍታ ቆይቶ በኋላ ተመልሰን እንገናኛለን። አብራችሁ ቆዩ። አንተ በመጽሐፍ ሊያገኘሁት ገጻ 3 ላይ በጣም ቆንጆ ቃል አለ። በተለይ ጀግንነትን የገለጽክበት ጉዳይ ጀግንነት የጦር ሜዳ ውሎ ብቻ አይደለም የሚል ነገር አንስተሃል። ከራስ በላይ ለሌላው ጥቅምና ትርፍ መስዋዕትነትን በማስተዋልና ቁርጠኝነትን ለመፈል በመፈለግ ውስጥ ነው የሚል ነገር ያስቀመጥከው ነገር አለ እና እኔ እኛ ማህበረሰብ ውስጥ አንዱ ቢተች ወይም ቢነካ ብዬ ከማስበው ሀሳብ አንዱ ይሄ የጀግንነት ጉዳይ ነው። ምክንያቱም ሰሞኑን እንኳን ሚዲያዎቻችንን ከተመለከትክ በዚህ ኢትዮጵያ አየር መንገድ ላይ በተከሰተ አንድ ክስተት ውስጥ ከተገኙ ሰዎች መካከል አንዱ በቀደመ ህይወቱ በተለያዩ የወንጀል እንቅስቃሴዎች የነበረ አሁን ግን ህይወቱ እንደተቀየረ በማህበራዊ ሚዲያ የሚነገር ሰው ነበር እና ጀግንነትን እንዴት እንደምናሳይ አንዱ መገለጫ ነው ብዬ አስባለሁ። እና ብዙ ጊዜ የሆነ ሰው ይህን ያህል ሚሊዮን በሙስና በቃ እንደዚህ ያደረገ ጀግና ነው አታለላቸውም ይባላል። የሆነ ሰው ቤተክርስቲያን አካባቢ የሆነ ነገር እንደዚህ ያደርግ ጀግና ነው በቃ ሰራለት እንላለን። እና እንዲህ በአሉታዊ እንቅስቃሴ ውስጥ ያሉ ሰዎች እንደ ጀግና የሚነሱበት ነገር አለ እና ይህንን እኔ አንተ መጽሐፍ ላይ ስመለከት የለም ጀግና ጦር ሜዳ የዋለ ነው። ከጦር ሜዳ ባሻገር ግን ዋናው ደግሞ ለሌላዎች ጥቅምና ትርፍ መስዋዕትን በማስተዋል ያደረገ ነው የሚል ነገር አለ እና እሱን እንድታነሳል። ይሄ ቼሪሽ መደረግ አለበት ብዬ ስለማመን ነው። እኔ ጀግንነት ዲፊኔሽኑ ይሄዶ የሆነ አይነት የተለመደው ትራዲሽናል አንደርስታንዲንግ ኦፍ ጀግንነት አለ። ዎር እንትን ላይ የሆነ ዎር ፍሮንት ላይ የሚደረገውን እንትን እሱ ከሆነ መጽሐፍ ቅዱስም አለ እኮ የዳዊት ኃያላን እኮ የሚገልጽበታል። ወጥቶ ተዋግቶ ድል አድርጎ ጀግኖች ዳዊት የሶስቱ የዳዊት ኃያላን ታሪክ ራሱ ተወስፍ በፍልስጤማውያኖች ሰራዊት መካከል ነበረ። በዛ ሸለቆ ነበረ፣ ውሃ ጠማው፣ ማነው እንትን የሚያመጣልኝ አለ። ሶስቱ ሄዱ፣ በህይወታቸው ተቆራርጦ እንትን አሉ። ከዛ በኋላ ናሬት ሲያደርግ ከዛ በኋላ አንበሳ እንዲያደረገ ምናምን እንዲያደረገ ጀግና ተገኘ ይላል። ኃያል ተገኘ። ሆኖም ግን እንደቀደሙት እንደ ሶስቱ እንደ ዳዊት ኃያላን አልነበሩም ይላል። ጀግንነትን በከፈሉት ሳክሪፊሻሊ ባሳዩት ኮሚትመንትና በወሰዱት እንትን
ያሳያል ባይብልም በእኛም ህይወት አለ በየውኑ ግን እሱ ብቻ አይደለም ነው አሁን ማህበረሰባችን ውስጥ በርካታ አይነት ጀግንነት የሚወጡ የማይጨበጨብላቸው የማይዘመርላቸው የማይደነቁ የማይበረታቱ የማይሸለሙአሉ አና ግዜ በጣም ደስ ይለኛል አና ግዜ ቴሌቪዥን ማየት የእውነት ነው ማለት የእውነት ደስ ይለኛል ማለት ከየት አገኙት ብለ አንድ ተጀምሮ ነበር በቃ ይውቀና መስጠት ኖሚናል ሳይሆን እጋሌ በእንትን ግዜ እንዲዘፍናል እንት ምናምን እንደዚህ አይነት ነገር ሳይሆን የእውነት ኢንቴንሽናል መሆን እኔ ይሄንን በጣም መታገስ ያቅተኛል ለይስሙላ ያህል ነገር ማድረግ በቃ ለአንዱ ተጀምሯልና ለሁሉም ከበር መለስ እንደንተና ቃምሳቸው አይነት ነገር መሆን የለበትም ኢንቴንሽናል መሆን አለበት የምናደርገው ነገር እኮ ሚዲያ ላይ ስናወጣው እኮ ጻናት ያያሉ ትክክል ሚሸለም ስብእና የቱ ነው ምን ስላደረገ ነው ገሌ ገሌ ተሸለመ ያንን ደሞ ተሸለመ ደሞ ዜና አርጎ የዜና ሽፋን ሰጥቶ መተው ሳይሆን ማውረድ ጻናት ሊሰሙት በሚችሉት አይነት መልኩ ያሸልማል እንዲ ማድረግ ይሄ ነው መቆረስ ተኮር የሆነ ትውልድን መትረፍ ተኮር የሆነ ትውልድን ምንቀርጸው እንደየድሚያቸው ነው ለአደልቱ በዜና እንነግረዋለን ለጻናቱ ግን ያ ዜና እንደገና ደግሞ ፕሮግራም ሆኖ ትምህርት ሆኖ ካሪኩለም ተቀርጾለት አክቲቪቲ ሆኖ የሁድ አክቲቪቲ የቅዳሜ አክቲቪቲ ሆኖ ትምርት ቤትም ላይ እንደዚሁ መነገር አለ በሰልፍ ላይ ከትምርት ቤት እንትን በኋላ እንደዚህ መሆን አለበት እና እንደ ጀግና የምንቆጥራቸው ዩሲ እናት አባት ምን ይላል መትረፍ ይሄን ማድረግ ለወደቁት ብቻ አይደለም ክፍተት ላለባቸው ብቻ አይደለም ብዙ አይነት ኮንትሪቢዩሽን አለኮ እውቀትን ራሱ የሚተጉቋሉ ማንንም የማያቃቸውኮ ለውቀት ሽግግር ምንም ሳናቃቸው ከጀርባው ወይ ቴሌኮምን የሚረዱአሉ ወይ ፒኤምኤፍስን የሚረዱአሉ ወይ አጣቃለ አግሪካልቸራል ኢንፍራስትራክቸሩ በቃ እንትን እንዲል ማናቃቸው ሌላ ዓለም ያካበቱትን ውቀት አምጥተው ዝም ብሎ ኢንቨስት የሚያደርጉ ምንም እንትን ማንላቸዋሉ ጥለው መተው ንብረታቸው ምናቸው ሁሉ ትተው መተው አገር ገብተው በቃ ዝም ብሎ ኮንትሪቢዩት አደርጋለሁ የሚሉአሉ ለኔ የሚመጣውት በዛ መንፈስ ቢሆንም ቅሉ ቺያለው ሌላ ጉዳይ ነው ያመጣኝ ግን አትሊስት እሱ ነው ትምህርቴን እንደጨረስኩት ዞር ዘልዬ የዚችን አገር እንትን ጉዳይ ደግፋለሁ ባለችኝ ብዬ የመጣሁበት ዋንኛው ቅኝቴ ነው እንደው አንተ ሰውዬ ታማለህ ወደዛ ትሄዳለህ ይያሉኝ ብድግ ብዬ የመጣሁበት መንፈስ ይሄ ነው ወይ ለመጥቼ ያሰብኩት ነገር በሙሉ ማድረግ የምችልበት መደል አይደል ገጥሞኛል አልገጠመኝም እሱ ሌላ ጉዳይ ነው እስካሁን አደቂቃ ድረስ ግን ጥራቴ እኔ የምችለው ልቆረስ ነው በምችለው ሲስተሙስ ገብቼ ስሞክር ሲስተሙ ጋር እንትን ካላልኩኝ ደሞ በኮንሰልታንሲ ብዬ ነው በትሬኒንግ ብዬ እንደዚህ ቸርችም ላይ እንደዚህ መጥቼ መቼም ቸርች ከፍቼ ፓስተሮኝ ምናምን ላይሆን ይችላል ግን ይሄንን ስራ የሚሰሩ ሰዎችን መደገፍ ቀላል አይደለም ሶ ሙያዬን እኔ ተወርድስ መቆረስ ተወርድስ መትረፍ ለመቃኘት ሁሉ ጊዜ ረፍትም ይነሳኝ እሱ ነው ትክክለኛው መደል አይደል ቦታውን አግኝቼ ሙሉ ለሙሉ ተግብሬዋለሁ እሱ ሌላ ጉዳይ ነው ይቀራል አይቀርም በጣም የሚቀራ አለ ሶ ጀግንነት በአይን የሚታይ በጣም ብዙ ሰው እንትን ያለው ብቻ ሳይሆን በጣም ትርጉም ያለው ስራ ቸርች ውስጥ ሆነው ማህበረሰብ ውስጥ ሆነው እንደ ሀገር ኮንትሪቢዩት የሚያደርጉ ብዙ አካላት አሉ የግድ ጀግናዎችን ስናስብ ኢትዮጵያ ጀግኖቼ ብላ ከምታስባቸው ሰዎች መካከል በርካታ ሰዎች መጨመር ያለባቸው አሉ ብዬ አስባለሁ እኔ እነዛ ሰዎች ግን በደንብ ምክንያት ይሄ ሰው እንዲህ ነው ያደረገው ቲንኪንግ አንዳንዱ በጣም ተሳክቶለት ተግብሮታል አንዳንዱ ትንሽ ጅማሬ ላይ ነው ዘመኑ ያለቀው ዘመናቸው ያለቁትንም ጭምር ሐውልት መሰየም ካለብን ዋይናት ሐውልት መንገድ በሰማቸው መሰየም ካለብን ዋይናት መንገድ አንዳንድ ነገሮች ማድረግ ካሪኩለም መቀረስ ካለብን በእነሱ ቲንኪንግ የገሌ ገሌ ስትራቴጂ የገሌ ገሌ እንትን ተብሎ ካሪኩለምም ሊደርሺፕ ስታይል ሞዴል ማድረግ እኮ እንችላለን ቲንኪንጋቸው ምን ነበረ ሪሌ ስላልን ቅብብሎች ስለሆነ ይሄኛው መጪ ትውልድ ደግሞ ተቀብሎት ያንን የበለጠ ፍሬያማ ማድረግ እንዲችል አሁን ሆሊስቲክ ሚኒስትሪ ላይ ኮንትሪቢዩት ያደረጉ የሞገቱ ድንቅ አይነት አጀማመር ጀምሮ የነበሩ ሬቨረንድ ጉዲና ቱምሳ ሂስትሪ ማሰብ እንችላለን ዱ ዊ ሃቭ ጉዲና ቱምሳ ሞዴል አለን አሁን የለም ሞዴል አርገ ነው ምን ብለ ነው እኮ ትምህርት ቤቶቻችን ላይ ምናምን ያለ እኔ ስማር ሊትሬቸር ሪቪው ላይ በጣም በብዙ አበልጽጌው ነበረ ቲንኪንጋቸውን ሆሊስቲክ አፕሮችን እንዴት ይረዱ እንደነበረ በ2010 አካባቢ አንድ ትምህርት ላይ ተጠቅሚያለሁ ብዙ እስራኤልን ለማበልጸግ ማለት ነው ጥናታዊ ጽሁፌን ሳይ እደነቅ ነበረ ሁ ኖስ ዲስ ጋይ ሜቢ ልጆቻቸው ባለቤታቸው እንደዚህ ምናምን ተሯሩጠው የሆነች ፋውንዴሽን ከፍተው ነገር ሆኖ ሊሆን ይችላል ግን ሃቭ ዊ ሴሌብሬትድ እነዚህ ሰዎች አፍሪካ ላይ አሉ ዩጋንዳ ጋና ኬንያ ምናምን ላይ ከኢትዮጵያ ወጣ ሞዴል አለ እንደዚህ በዚህ ልክ ምናስባቸው አባቶች ምናስባቸው በባህል
በሃይማኖት ተቋማት ሁሉም ሃይማኖቶች ላይ በጣም ብዙ ሰዎች ኖሩ ይችላሉ። እነዚህ ሁሉ ከስተማይዝድ ሆነው ሎካል ካሪኩለም አበልጽክ ትምህርት እኮ 12ኛ ስናቆም ይቆም ኮሌጅ ዲግሪ ስንይዝ ይቆም ጉዳይ ላይፍ ሎንግ ኮን ለርኒንግ ኮ ላይፍ ሎንግ ነው። ሾርት ተርም ትሬኒንጎች አሉ የግድ ዲግሪ ማን ወስድባቸው ህይወታችንን ግን በጣም በጣም መቆረስ ተኮር ሊያደርጉ የሚችሉ ለሌላው መትረፍ የሚባለውን ኳሊቲያችንን ቡስትድ እንዲሆን ሊያደርጉ የሚችሉ ከብዙ ሰዎች ህይወት የጀግንነትነት ናሬሽን ክሬት አድርገን አንድ ላይ አድርገነው ማምጣት ይችላል ቢሆን አሁን እናት ባንክ አይታል በበርካታ ቅርንጫፍ እንትኖች ሳይሟል የሆነ ፓይለት መጀመሪያ ስለሆኑ ነው ምናምን ዩ ኖ ይሄን አፕሮች ነው ማለት አትሊስት ምንም እንትነቱን አንስቶ አራክፎ አባራውን ከላይ ዊ ሹድ ሴሌብሬት ዲስ ዊመን ብለው እንትላሉ። ይሄ ካልቸር ማለት ነው በቸርች ይሄ ካልቸር አለ አሁን የባርኮት ምናምን የሚል አሁን የተጀመረ እንደዚህ እንዴ አይነት አባቶች መባረክ ምናምን የሚል እንደው ዝም ብሎ ከበር መለስ ሁሉንም ከሌ እንዳይቀየመኛ እኔ ሱን አፕሮች አልቀበልም። ግን እውነተኛ ስራ ይሰሩና በዚህ ጀግና ብለን እናስቀምጣቸው በሚያገቡ በደንብ ዲስከስ ነው ማንንም ሰው ማለት ለገሌ አድልቶ ነው መባል የለ እሱ ሽታኛ ጋር መሽተት የለበትም ከገሌ ጋር በእንትን ስለሚመሳሰሉ በእንትን ስለሚገናኙ በምን እንደዛ አይደለም። እኛ ከዛ በጣም የጸዳን ሰዎች ነን ከዛ በላይ የምናይ ሰዎች ነን። ስለዚህ በሜሪት ቤዝድ ሆነ ማለት ነው አብይ ሪሊ በዘመኑ ይሄን ሰርቶ ከሆነ እስኪ ሞት መጠበቅ የለበትም ለአንተ እኮ ትልቅ ኢነርጂ ነው የሚሆነ ከመጀመሪያ ጀምሮ ምንድነው አፕሮቹ እዚህ ሰው ይሄና ይሄ ነው ገበያ ተኮር አለመሆን ከሆነ እንደዚህ እንደምታዩት ገበያ ተኮር አይደለም የሶሳይቲውን አንደርስታንዲንግ ለመለወጥ ያደረገ ፕሮግራምህ ከሆነ አናላይዝድ መሆን ያለበት ተሰብስቦ ኮንቴንቶቹን በሙሉ ያቸው ኮንሲስተንትሊ እንዲናቸው በተጨማሪ ከዚህ በኋላ ደግሞ የበለጠ በዚህ ዝራይ ላይ መስራትና ለበረከት የሚሆን ትውልድን ማፍራት እንዲችል ለስ ሴሌብሬቲ ዋይ ናት ኢንካሽ ዋይናት የሆነ ነገር ያ ሁሉ ተደርጎ ለስራ ማስኪያጃ ይሄን ያህል ለእንትን ይሄን ያህል ለምንድን ነው መሬት የማይሸለሙት ሰዎች? የሆነ ምናምን ጠብቀን ኦሎምፒክ ጠብቀን እኮ መሆን ያለበት አይደለም። ሲግኒፊካንት ስራ አሁን ከተማ መስተዳደሩ ካየ ይሄን አደረጉ ይሄን አደረጉ ይሄን አደረጉ ተብሎ የሆነ መሸለም በክፍለ ከተማ መሸለም በግለሰቦች መሸለም አሁን ጠቅላይ ሚኒስትራችን ካየ ባለፈው እንደዚህ ለእንትኖቹ ለከንቲባ ለከንቲቦች ሜዳሊያ ሳይረክ ሰርቲፊኬት ይሄ አክኖሌጅ መደረግ አንድ ጊዜ አንድነት ፓርኪውን እንደዚህ የወዳጅነት ፓርኪውን እንደዚህ እንትን ላይ ፍሬንድሺፕ አካባቢ ይሁን አላቅም አርቲስቶች እንትን ተብለውን ሰርጸ ፍሬ ስብሐት እንደዚህ እንትን ብለው እነ ነብዩ እንደዚህ አድርገው አክኖሌጅ ይደረግ ነበር እንደው በጣምም ማብዛትም በጣምም ሳይሆንና ቦሪንግ በሚያስመስል አይነት መልኩም ሳይሆን ሲግኒፊካንት ኮንትሪቢዩሽን የግድ መሬት ወርዶ ህንጻ አቆማ አላቆማ አይደለም ቲንኪንጋቸው ሞዴል መደረግ አለበት። እኛ የራስን ነገር ሞዴል ማድረግ ስንጀምር ነው ነጮቹም የሚያከብሩን እኛ የራሳችን ነገር ላይ መኩራት ስንችል ነው ያለበዛ አንድና ሁለት ሂስትሪ ብቻ ካለን ምን ኮራበት በቃ እኛ እንዲነ ምንልበት ያ ብቻ ከሆነሱ በጦርነት ነው ሁሌ ማንፍቀው ታሪካችን ነው ሴሌብሬት እናደርጋለን ያስ ዳስ አወር አይደንቲቲ ነጮች በጥቁሮች ብዙም ጊዜ ተረቶ ያቆም በእኛ ኬስ ተረቶ ያቃሉ ሴሌብሬት እናደርጋለን እንደ ኢትዮጵያዊ ወደርንም ጣላንም ዲፋይንም ያረጋን ሂስትሪ አለን ሁሉም በሄር በሄረሰቦች ተሳትፎ ከዚህም ከዛም መጣው ከአገር በፊት እኔ ብለው የከፈለ እሱ ጀግንነት ነው ማቼም ማድረሰው ቀን ተመድቦለትም ሴሌብሬት ይደረጋል። በተመሳሳይ የሰዎችን ይሄ በአማኙ ማህበረሰብ ውስጥ በሌላ ምንትን የአንድ ቀን ዝም ብሎ አመስግነናቸው እግዚአብሔር ባርካቹ ብለን ምንቷቸው ሳይሆኑ ሞዴል መደረግ የሚችል ቲንኪንግ የነበራቸው ብዙ አሉ። ሶዛ ገጻያ 3 ላይ ያየው ነገር በአብዛኛው የሚናገረው በዚህ ልክ ማሰብ ስንችል ነው ብዙ ነገሮች መወለድ የሚችሉት ነው። ያ ካልሆነ እንደውም ያለኝን ትጨርስብኛል በሚል ማይንድ ሴት እንጨራረሳለን። እኔ አንዱን ሰው ኢሊሚኔት ለማድረግ እቅድ ይዛለሁ ለማስወገድ ማለት ስኮዲያኛው ስሙን እንዳይነሳ አድርጌ ስሙን ለማጥፋት እቅድ ይዛለሁኝ። በስቲል ኮፕሬት ማድረግ መቻል መቼም እኔ አያስፈልግም በቃ ባጭሩ ሌላ ስም አይወጣለትም የማያስፈልግ ጉዳይ ነው። በተለይ በአዲሱ ዓመት ይሄ ቻሌንጅ ሊሆን የሚደረግ ነገር ሊሆን ይገባል። አሁን ኮን ይችላልን ይሆንልሃል ምንም እንትን ትላለ አይዞ ይጨመራል ባለ ላይ ቤት ይጨመራል መኪና ይጨመራል እኮ እሱ ማለት እኮ ቀላል ነገር ነው እኮ እሱ ምንም እሱ ያስደስተዋል ሰው ምክንያት ደስ የሚል ነገር ነው። አዎ የስ ይጨመራል አሜን ነው ሊል ይችላል። ቻሌንጅ እንደራረግና ከሚመኝ ህይወት ወደሚያቀድ አይነት ህይወት ዝም ብሎ ከሚመለከት ህይወት ወደሚሳተፍ ህይወት ከሚያተርፍ ወደሚተርፍ አይነት ስብዕና ሊያሻገር የሚችል ሙግት እንዲሆን የአዲስ አመት ገጸ በረከታችን ነው። እንግዲህ ይጣፍታቸው ለአድማጮቻችን ብዬ አስባለሁ። በጣም ቆንጆ አሪፍ ሐሳቦች የተነሱ ነው። የመጻፍ ትውልድ ግንባታ ላይ ፎከስ ስለሚያደርግ እሱን ሳልዳስስ አልጨርስም። ተመልካቾቻችን ብቻ ሳይሆን ሌሎችም ሰዎች ያው ከፍ ያሉትም ይመለከቱን ከሆነ ምናልባት በዚህ አጋጣሚ የቤተክርስቲያን መሪዎችም አገር አቀፍ አመራሩም አካባቢ ያሉ ሰዎች ከተመለከቱን አንድ ሁለት ነገሮችን ወርወር ብናደርግ የሚለውን ለማንሳት ነው። አገር ባስተማማኝ መልኩ የምትገነባው ለዛሬዎቹ ህፃናት በመንሰጠው ትኩረት ነው ሚላ ሀሳብ አለ መጽሐፍ ውስጥ ያየሁት። በተለይ ገጸ ሀጽያ አካባቢ መስለኛል ትውልድ ሲደመር ከዛ ተቋም
ከዛ ሀገር የሚመጣው ያኔ ነው የሚል ነገር አስቀምጣል። ስለዚህ መጀመሪያ ላይ ትውልድ ነው መገንባት ያለበት፣ ከዛ ነው ተቋም፣ ከዛ ደግሞ ሀገር የሚሆነው የሚል ነገር አስቀምጣል። እና እኔ በሁለቱም ባይን ብታይልኝ ደስ ይለኛል። ምክንያቱም የኛ ሚዲያ አብዛኛው በዚህ በቤተክርስቲያን አካባቢ ስለሚንቀሳቀስ ቤተክርስቲያንንም ብናያት ብዙ ጊዜ የሚተቸው አንዱ ነገር ተቋም ግንባታ ላይ ጥሩ ነን ተብሎ ይታሰባል። ለምሳሌ መሬት እንይዛለን፣ ህንፃ እንገነባለን፣ አስተዳደራዊ ጉዳዮችን ይሄ የበጀት ጉዳዮች ላይ ምናምን እንሰራለን። ግን ወደታች ቅድም አንተ እንዳነሳው የልጆቹ ጉዳይ የህፃናቶቹ ጉዳይ እንዴት ይታያል የሚለው ጋር ግን ሁልጊዜ እንደ ጥያቄ እናሳና በአገር አቀፍም ደረጃ እንደሱ አይነት ነገር ያለ ይመስለኛልና እሱ ላይ ሐሳብ እንድትሰጥ ነው። ትውልድ ግንባታ ሲደመር ተቋም ግንባታ እኩል ይሆናል ሀገር ግንባታ ብዬ ነው ያስቀመጥኩት። ፕላስ ፕላስ እኩል ይሆናል አይነት ነገር ምንድነው ይሄ ትውልድ ግንባታ? ትንሽ የተዘነጋ ቶፒክ ነው። ሀገረ መንግስት ግንባታ አንድ ነገር ነው። ስቴት ሀገረ መንግስት ግንባታ ነው። ተቋማት ይገነባሉ፣ ተቋማት ይፈጠራሉ፣ ተቋማት ይሻሻላሉ። ተቋማት በኖሩት ልክ የስቴት ቢልዲንግ እንትናችን ጥሩ ይሆናል ነው። ይሄ ዲፍረንት ቶፒክ ነው። አሻሚ ሆኑ የሚመስሉ ነገሮች ስለዚህ ከቃል አጠቃቀማችን የተነሳ አሻሚ የሚመስሉ ነገሮች አሉ። ብሔረ ግንባታ ኔሽን ኦር ደግሞ ጀነሬሽን ቢልዲንግ የሚለው ግን ማህበረሰብ ኦር ብሔረ ግንባታ ብለን የምናስቀምጠው ግን ሰው ላይ ከመስራት የሚመጣ ነው። ሰው ላይ የሰራ ነው ነገር ነው። ያልበዚያ ያልተሰራበት ሰው ኢንቴንሽናል ያልተሰራበት እናት አባቱ እኮ በጨዋነት ሁሉንም ሰው ልጄ ወይ አድገ አጥፊውን እኮ ብሎ ያስተምር የለም። ልጄ ወይ አድገ ጥሩ ተማሪ ሆነ ራስን ከክፉ ነገር ጠብቀ ጥሩ ቦታ ደርሰ አንተንም ቤተሰብህንም ትጠቅም አይነት ነገር ነው ብሎ ያሳድገው። መጥቀም የሚለው ያ በደንብ አርገ ተጠቅመ ከዛ በደንብ ትጠቅማለህ አይነት ነገርም ስለሆነ ቨርዥኑ በደንብ ቶሎ ተከፈልና ወይ ትልቅ ተከፋይ ሆነ ተጠቀም ወይ ደግሞ ትልቅ የሚገኝበት አይነት ቦታ ላይ ግባና ቶሎ ያዛርጋ አይነት ነገር። የተሰራበት ትውልድ በተሰሩ ተቋማት ላይ ውጤታማ የሆነ ፍሬ ማፍራት እንድንችል ጥሩ የሆነ ውጤት ማምጣት እንድንችል በጎ የሚባል አስተዋጽኦ ማድረግ ይችላል። የተሰራበት ትውልድ በዓላማ የተሰራበት ትውልድ ኦፍኮርስ እዚህም እዛም የተሰሩ ሰዎች አሉ። ቤተሰብ በብዙ አይነት መልኩ ልጆቹን ጥሩ አድርጎ ያሳድጋል። ኢንቴንሽናሊ ግን ቅንጅታዊ በሆነ አይነት መልኩ ሳይንቲፊክ ፍሬምወርኩን ተረድተ ነው አስፈላጊ ከሆነ ዊንግ አቋቁመንለት ዋይናት ሚኒስትር መስሪያ ቤት ዋይናት አንድ ዘርፍ እስከ ክልል እስከ ወረዳ እስከ ታችኛው መዋቅር ድረስ የመንግስት መዋቅር ድረስ የሚዘረጋ በደንብ አደረጃጀት ፈጥረንለት ስራውም ክህሎቱም ኢንቨስትመንቱም የገንዘብ እንትኑም ፍሰቱም የባጀት አደራረጉም ቶወርድስ ኢምፕሊመንቲንግ ፕላን ከትውልድ ግንባታ ጋር የተያያዥነት ያላቸውን እቅዶች ማስፈጸም ጋር የተያዘ ይበጀታል ማለት ነው። ኢሪጌሽን ይበጀታል፣ ምርጥ ዘር እንትን ማለት ይበጀታል፣ ሙያ ማሰልጠን ይበጀታል፣ ብዙ ነገር ይበጀታል፣ ለጤና ማዳረስ ይበጀታል። ትውልድ ግንባታ ጉዳይ ላይ የሚሰራ በፌደራል በክልሎች ከዛ በኋላ እያለ ባለው እስከታችኛው መዋቅር ድረስ ያለ አደረጃጀት ቢኖረን ሰው ላይ መስራት ያንን ሄዶ የሚጠይቅ ማለት ነው። በየቤተሰቡ ጭምር እኮ ይጠይቃል እኮ አልሰራችሁም እዚህ ህፃን ላይ መስራት ባለባችሁ ልክ ህፃን ልጅ እዚህ ቁጭ አድርገህ ሚስት ላይ መጥረቢያ ታነሳለህ፣ መጥረጊያ ዱላ ትጨርሳለህ፣ ሞልወያ ዱላ ትጨርሳለህ፣ በቴስታ ትመታለህ፣ ደም በደም ታደርጋለህ ህፃን ልጅ አስቀምጠ ይሄንን አንቀጽ ጠቅሶ ባለሙያዎች አደራጅቶ በየቤቱ ገብቶ ሲቻል ግንዛቤ ፈጥሮ ፕሪቬንቲቭ ሜዥር የመከላከል እርምጃ ግንዛቤ ማስጨበጥ ካልሆነ ተጠያቂነትን የሚያሳድር እንዲህ አይነት የትውልድን የመናጠቅ ምክንያቱም የምናጠፋው ነገር ቀላል አይደለም። እየቀጣን እየመሰለን እያበጃጀን እየመሰለን የምናጠፋው ነገር እጅጉን ብዙ ነው። ይሄ እኔ እንግዲህ ዲዘርቴሽንንም የሰራሁበት የዶክትሬት ትምህርቴን አሜሪካን ሀገር ነው የተማርኩት የሰራሁበት እስልበት እንዶ ይሄ ነገር እያልኩኝ ውስጤ እንዲህ እያለ የጨረስኩት ነው። ቢወርድልኝ አሳይመንት ምንም ሲሰጥ ራሱ የኮርስ እንትኖች ፕሬዘንት ማድረገው በኢትዮጵያ ኬዝ ነው። አገሬ ላይ እንዲሆኑ ማይፈልጋለሁኝ አገር እንዲህ አይነት ሞዴል እያልኩ ነው ማወራው። ይሄ ወርዶ ማየት ከቻልን እንደ ማህበረሰብ ትልቅ የሆነ የማይናቅ ተስፋ ነው የሚኖረን። ስለዚህ እንደ አበበች ጎበና ያሉ ከስንት መካከል አንድ የሚፈጠሩ ይሆናሉ። ይሄ መትረፍ ላይ መትረፍ ተኮር የሆነው ላይ እሱ ለእነሱ ነው ብሎ ይሄ በቃ ለእኔ እንትን ነው ብሎ የሚያስብ ይሆናል። ሰው ትውልድ ላይ ስንሰራ ከታች ጀምሮ ይሄን አስተሳሰብ እየቀረጽን የካሪኩለማችን አካል እያደረግ ነው አርቱም ሚዲያውም ድራማዎቻችንም ቶወርድስ ቱኒንግ ዲስ ካይንድ ኦፍ እንትን ይቃኛሉ ማለት ነው። እንደዚህ እያደረግን መምጣት ስንችል የትውልድ ግንባታ ስራችን መቆረስ ተኮር መትረፍ ተኮር ይሆናል። ያ ፕላስ የተሰሩ ተቋማት እሱን አይነሳው የተሰራ ተቋም ላይ ብታስቀምጠው
ማግኔት ተቆር ስላልሆነ ምንም ነገር ብታስቀምጠው ወደ ኪሱም ያስገባው አይደለም ያስጨንቀው ያን የተቀመጠው ነገር እንዴት አድርጎ መሬት ላይ ይውረድ እንትን ይሆናል እኮ ባለ እንትን ይሆናል ምንድነው ስቱዋርድ ይሆናል ባላደረ ይሆናል አለ ባጀት አለ የተበጀተው ባጀት እንዴት አድርጎ ለተባለለት አላማ መውረድ እንዳለበት ነው ያስጨንቀው ከተበጀተው ባጀት ላይ ምን ያህሉን አሰራር ጠብቆ መናመን አድርጎ ምን ያህሉን ዞር እንደሚያደርገው አይደለም ያስጨንቀው ምክንያቱም እሱን የተሻገረ ሰብእና ይዞ ስለሆነ የመጣው ተቋማት ላይ ስታስቀምጠው ተቋማት ሊያፈሩ የሚገባቸውን ፍሬዎች ፍሬ ማፍራት እንዲችሉ አጋዥ ይሆናል ባልተሰራ ነገር ከሆነ ግን እንደዚህ አይነት ቦታ ላይ ብታስቀምጠው ጭራሽ የ10 ሚሊዮኑን ማሽን 100 ሚሊዮን ሰነድ አዘጋጅቶ ያወራርዳል ለሚቀጥለው አመት ደግሞ 12 ተጨማሪ ማሽን ያስፈልገናል ብሎ እቅድ ይዛል በእቅዱ መሰረት ነው የገዛው ግዢው ላይ እንትኑን ጠብቋል በደንብ ስውር ስፌት ነው አንተ አታየውም በዛ አርጎ አንድ ሁለት አመዛጅ ከቆየ ያዛ አርጎ የሚወጣው ነው ታሳቢ የሚያደርገው በዚህ አይነት ማይንድ ሴት ሰውንም ብትለዋውጠውም ሌላ ተመጋቢ ነው የሚመጣው ሌላ ቦጫቂ ያደረክ ሀገር አትሻገርም ሀገር ሩቃት ሄደም እንደ ማህበረሰብ ለፈውሳን ሆነም የሚያመሰግን ትውልድም አይቶ በሚያየው የልማት ስራዎችም ኮሽ ብሎ የሚራካም ትውልድ አይኖረንም ተሰራዋለ ግን ስኬታማ በደንብ ልትሆንበት አትችል እንደ ትውልድኛ ቅኝታችን ዝግጅታችን የት ጋር ለልጆቻችን ስለምናወርሰው ነገር ነው እየተሞጋገተን ያለ ነው የቤተክርስቲያን መድረካችን ላይ ያስተምሯችን ካሪኩለማችን ሰንዴ ስኩላችን ሊቃኝ ስለሚገባው ቅኝት መጽሐፍ ቅዱስ የመሰረት ስላለው ቅኝት ነው ያወራን ያለ ነው ይሄን ቅኝት ስናወራ ዘለን ጣት ምን ጠቁም ከሆነ እዛ አካባቢ እኮ ያሉ ሰዎች ብዙም ስለማያስከዱ ነው እንጂ እንትን ምንል ከሆነ አይሆንም መጀመር እስኪ እሱ ቶ ሌላ ቫሪያብል ነው እኛ ቤት እኛ ጓዳ እንደ ያጥቢያ እንደ የሚኒስትሪ እንደ የቸርች ራሳችንን አስተምሮታችን አስተዳደራችን ቅኝታችን ህፃናት ህፃናት ለኛ የግረ መንገድ ጉዳይ ናቸው ነውስ ዋና ጉዳይ ናቸው ህፃናት እኛ አዋቂዎች ጥሩ ነገር ልንነጋገር ስለሆነ እስኪ እንዳትረብሹ አንድ ሰብሰብ ወላጆችም እንዳይከፋቸው ህፃናት ሰብሰብ የሆነች ጋር ላያቸው ለይነገራል ሂዱ እዛ ቆርቆሮ ቤት ሂዱ እዛ ተጫውቱ ገለል በሉልን አይነት ነገር ነው ወይንስ ህፃናቱን የሚሰሩባቸው ሰዎች ላይ እንሰራለን ይሄ እንግዲህ ሆፕ ፕላስ ያልኩ ትሬኒንግ እንትናችን አንደኛ ባሉበት ስፍራ ሄደን በየድሜ ከፋፍሎ ያንዳንዱ ጻ ላይ ሳይንሱ ምን ይላል መጽሐፉ ምን ይላል ምንድነው መስራት ያለባቸው የሁሉም ጻ ላይ 10 አመቱንም አንድ ላይ የ7 አመቱንም አንድ ላይ 14 አመቱንም አንድ ላይ አርገ መታዘምር መታስተምር ከሆነ አይሆንም የጭንቅላታቸው የመቀበል አቅም ራሱ ለየቅል ነው የሚፈልገው ነገር ራሱ ለየቅል ነው አሁን ለሁሉም አሻንጉሊትም አይሆንም ያለን የልጆች ዝማሬ ነው እንትን ነበረ እንትን አለች ምናምን የ17 ዓመት ልጅ ሰብስበ የ13 ዓመት ልጅ ሰብስበ እንትን ነበረች እንትን አለች የሆነች አሻንጉሊት አለ እሱም ባሳየኸው አይደለም ካየነው ነው የምንጀምረው ከተረዳነው አይደለም እየጀመርን ያለ ነው ስለዚህ እዛም ጋራ ህፃናት አጀንዳዎቻችን ናቸው ወይ ከህፃናት ሊቆረጥ ሊገኝ የሚገባውና የሚችለው ፍሬን ተረድተን ያ ፍሬ አጓግቶን በልኩን ሰራባቸዋለን ነው ወይንስ አደልት ፎከስድ ነው ሁሉ ነገራችን ወርሺፑ አደልት ፎከስድ ነው ታይሙ አደልት ፎከስድ ነው ሁሉ ነገሩ ያ ላይ ራሱ ትልቅ ቻሌንጅ የሚያስቀምጥ ነው ይሄ እንትነና እንደ ቤተክርስቲያን በተለይ ቆም ተብሎ አሁን ምን ነጋገረውን ሐሳብ የምክራቸው አካል አድርጎ እስኪ ጎበዝ እዚህ ጋራ እኛ ላይየ ነው ብናየውም ደግሞ በደንብ አጥልቀን ያላየ ነው አንዳንድ ጉዳይ አለና ለዚህ ነገር ትልቅ ሐሳብ ትልቅ ጊዜ እንስጥ ማለት የሚጀምሩ መሪዎች ይኖራሉ ብዬ በጣም ተስፋ አድርጋለሁ ምክንያቱም ከዚህ በላይ ቆም ነገር ልናወራ እንችላለን መጻፍን ስመለከተው በተለይ ፎአንተም በግልጽ ላይ ስታስቀምጠው ፎከሳችን መንግስት አካባቢ ያሉ ሰዎች እንዲከተሉት የሚል አይነት ነገር ቅድም በመግቢያም ላይ ትንሽ አጫውተኛ ለምሳሌ ፖሊሲ ሜከሮቹ አካባቢ ቢያነቡት የሚል ነገር አስተልኛ እኔ ግን ጥያቄ በተለይ ይሄ ምንድነው ሀገረ መንግስት ግንባታ የሚለውን እሺ ለብቻ እናርገው እኛ በዚህኛው ማቀፍ ስላለ ግን የማህበረሰብ ግንባታ ምን ነው ነገር ኔሽን ቢልዲንግ የመንግስት ብቻ ኃላፊነት ነው ማለት የእያንዳንዳችን የግለሰብ ጉዳይ አይደለም የቤተሰብስ ጉዳይ አይደለም የቤተክርስቲያንስ ጉዳይ አይደለም ለነሱ ብቻ የተተወ ጉዳይ ነው የሚለው ለማለት ምህዳሮች ልዩ ምህዳሮች እንዳሉ ጠቅሻለሁ ዛ ላይ በዲያግራምም ጭምር ለማስቀመጥ ሞክሬያለሁኝና የኡሪ ብሮንፈን ብረነር ሞዴል አለ ባዮሎጂካል ሞዴል የሚባል አለና ልጁን ማህል ብናደርገው በልጁ ዙሪያ በርካታ አክተሮች አሉ ተዋናኞች አሉ እንደ የቅርበታቸው ስም ይሰጣቸዋል ቤተሰብ ለልጅ በጣም ካለው ቅርበት የተነሳ ማይክሮ የሚል ማይክሮ ሲስተም ውስጥ ነው ያለው የልጁ በርካታ ሲስተሞች ያሉት አርገን እናስበው ማይክሮ ሲስተም ይባላል የልጅ ጎረቤት ቤተሰብ እንዲያብሩ ያለው ማይክሮን ላይ ከዛ ዘለል ያለ እንደ የቅርበታቸው የእምነት ተቋማት ሚዲያ እንደዚህ ልጁን በየተወሰነ ጊዜ የሚያገኙ በተዘዋዋሪም በቀጥታም የሚያገኙ እንደየሚኖራቸው የድርሻ አይነት
ስም ተሰጥቷቸዋል። ስለዚህ ከነዚህ ባለ ድርሻ አካላት መካከል አንደኛው የእምነት ተቋም ነው። በቀጥታ የልጁ የለተለት ህይወት ውስጥ እንደ ወላጅ እንደ ጎረቤት ላይኖሩ ይችላሉ። ግን በሳምንት አንዴ በማግኘት በተወሰነ ጊዜ አንዴ በወላጆቻቸው በኩል በማግኘት በመሳሰሉት ለልጆች ያላቸው ቅርበት ተጠንቶ ስም ተሰጥቷቸዋል። እነዛ ልካቸውን ጠብቀው የልጅ ህይወት ላይ መስራት አለባቸው። መስራ ቤቶችም እንደዚሁ ይያለ ይያለ እስከ ክሮኖ ሲስተም ነው። ማይክሮ ብሎ ይጀምራል፣ ከዛ ኤክዞ ቤዞ ይያለ፣ ከዛ እስከ ማክሮ፣ ከዛ በኋላ ክሮኖ ሲስተም ሁሉ ይያለ። ሂስቶሪካል የሆነ ነገር አለ። ግን አሁን ልጅ ላይ የሚመጣው ተጽዕኖ ብቻውን የእናትና የአባት ሚና ብቻ ሊሆን ይችላል። በየደረጃው ለምሳሌ አባት ዛሬ ከስራ ቢባረር መስራ ቤት ከልጁ ህይወት አንፃር የአባት የስራ ቦታ የለተለት እንት ግንኙነት ልጅ መስራ ቤት አይውልም፣ አባት ነው መስራ ቤትም ይውለው። አባት ግን ከስራ ቢባረር ልጅ ላይ ማቅረብ ባለመቻሉ ወራዊ ግብአቶቹን ፍጆታዎቹን ማሟላት ባለመቻሉ ልጅ ላይ የሚፈጠር ነገር አለ። ስለዚህ ትምህርት ቤቶች፣ የስራ ቦታዎች እነዚሁ ኢንዳይሬክትሊ የልጅ አስተዳደግ ላይ ተጽዕኖ ያደርጋሉ። ስለዚህ ዲሲዥን ሜኪንግ እንትናችን ራሱ የልጅን የሳለሪ ኢንክሪመንት ሂስትሪያችን ራሱ ደሞዝ ምናሳድገው ማናሳድገው ምንጨምረው ማንጨምረው ቅጥር ኔጎሼት ስናደርግ ፋክተር ምናደርጋቸው ነገሮች ላጤ ለሆነ ሰውዬ ሴት ምናደርገው ደሞዝ እና አራት ልጆች አምስት ልጆች ላሉት የኤችአር ሲስተማችን ራሱ ስናባረር አድሚኒስትሬቲቭ ሜዥር ስንወስድ እነዚህ ሁሉ ቴራፒዩቲክ መሆን አለባቸው። ሴንሲቲቭ መሆን አለብን። ሰውየው ሊያስጠላን ይችላል፣ ሰውየው ሊያበሳጨን ይችላል። ግን እያንዳንዷ ውሳኔያችን ሄዳ ከትውልድ ግንባታ ጋር የሚኖራት አሉታዊና አዎንታዊ ተጽዕኖ በደንብ አድርጎ በቅጡ ተመክሮበት ግራ ቀኝ ታይቶ መሆን አለበት። እንደ ዝም ብሎ ሰውየውና ሰውየው ብቻ የራሱ ጉዳይ በቃ ልጁ ይበላይ ብላ ባይበላይ ብላ በቃ ቀጥቻለ የስድስት ወር ደሞዝ በቃ አባሪያል ከዛር ጀምሮ አይን እንዳለ አይነት ነገር እኔ ስፒሪቹዋል ኢምፕሊኬሽንም አለው ብዬ አስባለሁና እንደ ሀገር እንደ ቤተ ክርስቲያን የቤተ ክርስቲያን ለምሳሌ እኔ የአድቮኬሲ ሮል ቢሆን ብዬ የምመኘው አንዱ ሲቲዝንስ ላይ የሚተላለፉ የዲሲሽን አይነቶች በስራ በማያውቁት መስሪያ ቤት ላይ በቃ እንደዚህ አይነት አድቮኬት ማድረግ በዚህ በዚህ ቦታ ላይ በዚህ አይነት ግለሰብ ላይ የኛ እምነት ተከታይ አይደለም እኮ የራሱ ሌላ ሊሆን ይችላል። ግን ፎር ዘ ሴክ ኦፍ ሲቲዝንስ ለህፃናት ሲባል ለዜጎች አይምሮ ጤና ሲባል ለዜጎች የስብዕና ግንባታ ሲባል ውሳኔው ድጋሚ ቢታይ የአድቮኬሲ አይነታችን ይሄ ሁሉ ነው መሆን ያለበት። እኛ ሩቅ ነን ከዚህ። ኧረ ጽድቁ ቀርቶብኝ በቅጡ እንትን ባለ እንኳን እዚህ ደረጃ እኔ ልንቀሳቀስ የራሴን ራስ ምታት አልቻልኩትም ነው የምንለው። ግን የፈውስነት ጥሪያችን ለብርሃን ለጨውነት የመጠራት ጉዳያችን እኔ ከዚህኛው ይሻገራል ብዬ አስባለሁ። ከዚህኛው ሲሻገር ግን እንዴት ይሻገር? እኛም እንደ ሌሎች ሄደን በሆነ ነገር ተዋድዘን ሳይድ ይዘን ይሄንን ምንነቁር ይሄኛው ምንደግፍ እንሁን ነው ወይንስ ወደዛ መውጣት ማለት ምን ማለት ነው? አሉ እኮ ብዙ እንትኖች አሉ። እየተነጋገርን ስላልሆነ ሐሳብ በደንብ በተገቢው አይነት አግባብ ያብላላን ስላልሆነ ይሳታሉ። አንዳንድ ነገሮች ተደጋግሞ ይሰራሉ። እሱ ይመስለናል የመጀመሪያው የመጨረሻው። የትውልድ ግንባታ ጉዳይ በምንም ሂሳብ የመንግስት ብቻ አይደለም። እነዚሁ ለጠቀስኩል ባለድርሻ አካላት ናቸው። መንግስት እንል እንግዲህ የሆነ ቦታ ላይ ተሰርቶ ቁጭ ያለ የለም። አስፈጻሚ መስሪያ ቤቶች በሙሉ መንግስትን ነው የሚወክሉ። ስለዚህ እነዛ መስሪያ ቤቶች በሙሉ እንደየ ሁኔታው ለምሳሌ ገቢዎች የሚሰራ ቤተሰብ ካለው ገቢዎች በዛ ጉዳይ ወላጆች የሚሰሩባቸው የመንግስት መስሪያ ቤቶች ከልጆች አስተዳደግ ጋር በቀጥታም ሆነ በተዘዋዋሪ አይነት መልኩ የተገናኘ ቅኝት። ለዚህ ነው ለብቻው ሚኒስትር መስሪያ ቤት ቢኖረው ይህን ጉዳይ የሚያይ ውሳኔዎችን የሚያይ የቅጥር ሂደቶችን የሚያይ አድቮኬሲ ግንዛቤ የሚያስጨብጥ አንዳንድ በቤተሰብ ጉዳይ ላይ ጣልቃ እየገባ በደንብ አድርጎ የአስተዳደግ አካሄዱን ሁናቴውን ልጅን ማቀዋለን። አንድ ጊዜ እንደውም አንድ ሜዳ ላይ ጠየቁኝና እንደ ምሳሌ ሳቀርብ የንግግሩ ርዕስ አድርገው አወጡት። ልጅን እስከ መግደል የደረሰ የአባት ጭካኔ ያቀጣት ምናምን ብለው እነሱ እንትን ለመሳብ ነው፣ ካቺ ቶፒክ ማድረጋቸው ነው። እኔ በንግግር የማከል እንደ ምሳሌ ነው የወሰድኩት። እና አንዳንድ ጊዜ የቅጣት አይነታችን ልጆችን የራሳችን ኮሞዲቲ የራሳችን ንብረት አድርገን ስለምናስባቸው እንደፈለግን ማድረግ መብት ያለን ነው ይመስለን። ሲቀጣው ሲደበድበው ምን ሲለው ከግርግዳ ሲያጋጨው ሞተበት። እስከዚህ ድረስ ነው የምንደርሰው። ግን ልጁ ነው እንግዲህ ምን ማድረግ ይቻላል ብሎ ደግሞ የሚያልፍ ነው ያለው። በዚህ ደረጃ ሴንሲታይዜሽን ካልተሰራ ልጅ ማለት የሀገር ንብረት ነው። ልጅ ማለት ደግሞ ከፍ ሲል የምድር ንብረት ነው። ልጅ ማለት ነው በጣም ከፍ ሲል እግዚአብሔር በአደራ ያስቀመጠው በዓላማ ወደዚህ ምድር ያመጣው ከአቶ ከሌና ከወይዘሮ ከሌ ይወለድ እንጂ እግዚአብሔር በውስጡ ያስቀመጠበት ሀሳብ አጀንዳ ተሸካሚ የሆነ ክቡር ፍጡር ነው። ስለዚህ የቤተ ክርስቲያንም ከአድቮኬሲ አንጻር በጣም ሚና አላት።
መንግስትም ደግሞ በቀጥተኛ ስራው ስለሆነ ተቀዳሚ ስራው ስለሆነ በቤተክርስቲያን ወንጌል ማድረስ ተቀዳሚ ስራው እንደሆነ መንግስት ደግሞ ተቀዳሚ ስራው አለ ወንጌል ማድረስ ስለሆነ ሚና ለይተው ስለሚሰሩ ነው እንጂ የሚገናኙበት የትውልድ ግንባታ ጉዳይ የጋራ አጀንዳ ወረዳ ላይ ክፍለ ከተማ ላይ ከተማ ላይ ፌደራል እንት ላይ ተሰብስቦ ክልል ላይ ተሰብስቦ መወያየት ካውንስል ውስጥ ገብተው ያንዳንዱ በእንደዚህ አይነት ጉዳይ ዲስከስ የሚያደርግ ካውንስል ውስጥ ቮይስ ሊኖራቸው ይገባል። ይሄንን ነገር መነቀል አለበት መርዝ የማሳየት ክፍተት የማሳየት መልካሙን ነገር ደግሞ እንዲዘራ የማድረግ የአድቮኬሲ ይሄ ሁሉ ያስፈልጋቸዋል። በዚህ ደረጃ አር ዊ ሬዲ እሱ ሌላ ጉዳይ ነው። ግን የቤተ ክርስቲያን ሚና እስካሁን የተለመደው ብቻ አይደለም። ኦፍኮርስ ማንንም የማይሻራረፈው ተልኮ አለ ማን ለምንም ለድርድር የማይቀርበው እሱ እንደተጠበቀ ይሆንና ግን ማህበረሰቡ ስንኖር ለማህበረሰቡ ፈውስ መሆን ለማህበረሰቡ ረፍት መሆን ሲታሰብ ግን ብርሃንና ጨው መሆን ሲታሰብ ግን የሚታይበት ዳያሜትር ይሄኛው ዳያሜትር ብቻ አይደለም። ትንሽ መለጠጥ አለበት መስፋት አለበት። የስፋቱ በደንብ ብናሰፋው ችግር አይሆንም። ለክናቱ ያዝነውን መሰረታዊ እውነት ኮምፕሮማይዝ ባረጋ አይነት መልኩ አይደለም። እሱ አለ ሁሉ ጊዜ እሱን ትይዛለ ዋናህ ነው ኤግዚስተንስ ዋናው ኮር እንትነ እሱ ነው። ከሱ ውጭ ምናረጋቸው ነገሮች አሉ አይደለም። አንዳንድ ጊዜ ድጋፍስ ካገኘን የውጭ አካላት ከረዱን ጊዜ ብቻ ምንሰማራባቸው አንዳንድ ጉዳዮች እኮ አሉ። አንዳንድ ሪሰርች አረኩኝና አንዴ ትረዳላችሁ ወይ ወላጅ አልባ ህጻናት ላይ ያላችሁ እንዴት ነው ምናምን ላይ ሰጣላችሁ እናንተ ወይስ ኤንጂኦዎች ናቸው የሚሰጡት እንዴት ነው ብዬ አባይ ተክርስቲያናት መሪዎችን በጊዜው ጠየቅኩኝ 2011 አካባቢ እና 90% የሚሆኑት ያሉኝ አዎ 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 አለን እንረዳለን ግን ይሉና ሪፈር የሚያረጉት ኮምፓሽን አለን በቃ እሱ አለን ብሎ ነው እንትብሉት። እሺ ኮምፓሽን ቢያቆምስ ባጀት አርጋቹ እቅድ ይዛቹ በአላማ ኢንቴንሽናሊ እነዚህ ልጆች ራኔ ማረግ ኦር መሰል ልጆችን አንስቶ እንትን ማይ ኢዚስ ፓርት ኦፍ ዩር እንትን ኢሹአቹ ሶኖ አይ በሰረጃ ያለው በቃ ካቆማቆመ ነው። ስለዚህ አለን ማለት አትችሉማ ዩ ኖ አሁን ይሄ ፈንድ ድሪቭን የሆነው ኢንቮልቭመንት እና ሰልፍ ኢኒሼቲቭ የሆነው ኢንቮልቭመንት ይለያያል። ከግል ከውስጥ መንጭቶ ተልኮን ከመረዳት መትረፍ ግዴታዬ ነው መትረፍ የኔ ልኬ ነው ብለ ማስተማር ማወጅ በጀት መበጀት እቅድ መያዝ መሰማራትና ዝም ብለ ግራ መንገድ የሆነ ምረዳ አካል ሲመጣ አስቀመጣችሁ እንት ወጪውን ከቻላችሁማ አለን ብሎ መሳተፍ የግራ መንገድ ጉዳይ አርጎ መሳተፍ ለየቅላቸው። ሶ የትውልድ ግንባታ ጉዳይ ካነሳው ሐሳብ አንፃር የመንግስት ብቻ ሳይሆን ለመንግስት የሚተው ብቻ ሳይሆን የቤተክርስቲያን በቀጥታም ሆነ በተዘዋዋሪ ትልቅ ተሳትፎ የሚጠበቅበት ዋና ጉዳይ ነው። ይሄ የትውልድ ግንባታ የሚልተው ነገር ውጤት ማምጣት እንደሚችል ማሳያ አርገ ካቀረብካቸው አንዱ የደቡብ ኮሪያና የጃፓንን ሁኔታ ነው። ያነሳህበት መንገድ በቀጥታ ከኛ ሀገር ጋር ይገናኛል። ስለዚህ እንድናተኩርበት እድል ይሰጣል። ለምሳሌ ደቡብ ኮሪያዎች ከስራ አንፃር ደካማ የስራ ባህል እንዳላቸውና አሁን ግን እንደተቀየረ፣ ሁለተኛ ጃፓኖች በሰዓት ጉዳይ ላይ በጣም ደካማ እንደነበሩ አሁን ግን የሰዓትን ጉዳይ በጣም ትኩረት እንደሰጡት የገለጽክበት ነገር አለ። እነዚህ የስራ ጉዳይና የሰዓት ጉዳይ የኛ ሀገር ትልቅ ችግሮች ይመስሉኛል። ስራ ብዙም ወዳድ የሚለው እንግዲህ አንዳንዶች ነገር ጥናት ስለሚፈልግ ከታስደናገረው እንደ ያዝ ጥንቃቄ ይፈልጋል። በተለይ የዚህ የሰዓት ጉዳይ ግን እኛ ሀገር በቀጠሮ ያው ታማኞች ነን በሰዓቱ ነው የምንደርሰው የሚባል ነገር ይነሳልና እሱን አያይዘህ ማለት ውጤት ማምጣት እንደሚችል ማሳያ ስለሆነ እነሱን አንስተን በሱ እንደመደብዬ ነው። ዶክተር ማንዴላ ሲናገር the most powerful weapon ብሎ የጠቀሰው ኤጁኬሽንን ነው። ማይንድ ትሬኒንግን በቃ ትልቁ መሳሪያ ዲስትራክሽንን ክሬት ለማድረግም አጥፍቶ እንዲጠፋ ለማሳመንም ትሬን ነው የምታደርገው። ማይንድን ለበረከት እንዲሆን ለማሳመንም ትሬን ነው የምታደርገውና ኤጁኬት ማድረግ ነው። ኤጁኬት ማድረግ ደግሞ ፕሮሰስ ነው ኢንቴንሽናሊቲ ይጠይቃል። የሆነ ጊዜ ላይ ብድግ ብለን ክሌም የምናደርገው ጉዳይ አይደለም ሂደት ነው። ስለዚህ ወደ ደቡብ ኮሪያና ወደ ጃፓን ስትመጣ በምንም ሂሳብ 7 ሰዓት ምናምን ተቀድሞ ራሱ የሚመጣበት አይነት ታሪክ የነበራቸው ናቸው ጃፓኖች። ታሪካቸውን ጉግል ማድረግ ይቻላል። የሚገርም አይነት መለያቸው ነበረ ለሰዓት ያላቸው እንትን በጣም የሚገርም ነው። ዛሬ ሳነበው እውነት በዚህ ልክ ነበሩ የሚያሰኘኝ ነው። ያንን ግን ገብቷቸው መጀመሪያ ለመለወጥ መግባት ነው ገባቸው ያ ነገር ልክ እንዳልሆነ ያን ነገር በማስተካከል ውስጥ ትልቅ አገራዊ ፋይዳ እንዳለ ገባቸው። ስለዚህ ወሰዱት እርምጃ ምንድነው? አሁንም የወሰዱት እርምጃ ልጆች ላይ መስራት ነው። ካሪክለሙ ላይ ወርዶ ከታች ነው የሰሩት። ከታች ሰሩ ከላይ ከተወሰነ አመት በኋላ ከሚገርም ቀድሞ የሚመጣ ትውልድ በቃ ቫልዩ የገባው አንድ ጓደኛ ልጅ እዛ አሁንም ስራ ላይ ነው ያለውና ሲነግረኝ እየሄዱ ጭምር ይበላሉ። ትንሽ የነገር ነው በቃ ለታይም ያላቸው እንትን ድንቅ ነው።
ሶ ያነበብኩትን እንደገና በማቆም ሰው ቬሪፋይ ለማድረግ ትራያንግሌት ለማድረግ ሞክሬያለሁ። ሳውስ ኮሪያ ጋር ስትመጣ ዲሊጀንስ የሚባለው ትጋት የሚባለው ምናም ለሌላው ነው የሚያሰሩት። ሪሶርስ አለ ሁሉ ነገር አለ ግን ሌላ ኤክስፐርት የቀጠሩ ምን ያመለያቸው ነበር። ያንን ነገር እነሱ መቀልበስ እንዳለባቸው ከብዙ ሙግት በኋላ ሲገባቸው መግባት የመጀመሪያ ስለሆነ መረዳት ሲገባቸው ሰሩት ርምጃ እነሱም በዘመቻ part of their curriculum ማረጋ ልጆች ላይ ነው የሰሩት። ስለዚህ አሁን ልጆች ላይ መስራት ማለት እንግዲህ የግድ አሁን ትምህርት ሚኒስቴር ነው ይሄን ነገር ያድርገው አይደለም የአድቮኬሲ ሚና እያንዳንዱን አስፈጻሚ መስሪያ ቤት የእቅዱ አሁን ሜንስትሪሚንግ ይባላል። ለምሳሌ ጀንደር ሜንስትሪሚንግ ይባላል ስፔሻል ኒድስ ምናምን ሜንስትሪሚንግ ነው ነገር ሜንስትሪሚንግ ማለት አካቶ ትግበራ የሚባለው ለምሳሌ አላካል ጉዳተኞች አንዳንድ ንጻዎች እንትን ይላቸው ደረጃ ብቻ ነው ያለው። ድሮ አሁን ንጻውን ሲሰራው ሰውዬ የነበረው ማይንድ ምንድነው ዊልቸርን ተዛ ያላለው ምናምን ስለዚህ ደረጃ አካል ጉዳተኛ ሆነ ከሄድክ ምንድነው የመራመድ እንትን ካለብህ ዊልቸር ተጠቃሚ ከሆንክ ደረጃ ላትወጣ ነው። ስለዚህ ታች ሆነ ማንም ይፈጽምልህ የለም። አሁን ይሄ አካቶ ትግበራ የሚለው በዘመቻ እንትን ካለ በኋላ እያንዳንዱ ኮንስትራክሽን ከጎኑ ለነሱ እንዲመች እንዲማድረግ ሜንስትሪሚንግ ባሉስ እነዚህ ናቸው ማስረጽ ነገሮች ያንን እንዲሸቱ ማድረግ እቅዶች ልክ አሁን በሚልህም ጉዳይ የኔሽን ቢልዲንግ ጉዳይ በእያንዳንዱ አስፈጻሚ መስሪያ ቤት ውስጥ እንዴት ትራንስሌትድ እንደሚሆን አጥንቶ የቅዳቸው አካል ማድረግ አለ ማድረጋቸውን በስልጣናም የሚያበቃ እንደገና ደግሞ መስክ ላይ ወርዶ መሬት ላይ ወርዶ ደግሞ አቅደዋል አላቀዱ በበጀት ተደግፏል አፈጽመዋል በቅዳቸው ልክ አልፈጸሙም ብሎ እየተከታተለ የኔሽን ቢልዲንግን ጉዳይ መስሪያ ቤቱን ከልጁ ጋር አስተሳስሮ ግብርና ቅጥር ሊሆን ይችላል ሰውየው ገበያዎች ላይ ሊሆን ይችላል የሚሰራው ግን ሰውየው አሁን ጥቀር በግዜ ትንሽ የማሳሻያ ነገሮች አድርገን ትንሽ ሰክሰስፉል ተኮነበት እንትን አለ። አሁንም ይቀራል ህፃናት ማቆያ ዴኬር በእያንዳንዱ መስሪያ ቤት ዴኬር እንዲኖር ተደርጓል። ይሄን በአዋጅ በምንም በደንብ አድርጉ በመመሪያ በደንብ ተደግፎ ለዴኬር በጀት አለ። ስለዚህ እናቶች ልጅ ሲኖራቸው የማተርኒቲ ሊፍት አቋለ ትንሽዬ ነው እዛ ገና ያጠባች ነው ወደ ስራ ለመመለስ የምትገደደው። ስለዚህ መታ ስራ ቦታ ላይ ልጇ ትዝያላት ልጇን ጥላ ስራም አይሰራም። ስለዚህ ዴኬር እዛ ይቋቋም በሚል አሁን ተቋቁሞ ልናቶች ልጆቻቸውን ይዘው ይመጣሉ ያለምን መሳቀቅ ልጆቻቸውን ብቅ ይያሉ ይያዩ ያጠቡ ልጅ ኤክስክሉሲቭሊ የናጡት ወተት ማግኘት ላይምሮ እድገት ራሱ አስፈልጊ ነው WHO ይመክራል። አራተኛ ወር ላይ ሶስተኛ ወር ላይ ግቢ ብትላት ከሆነ ሌላ ነው የሚሆነው። በርግጥ ከፍ ያደረግነው መተናል ጥሩ ነው። ልክ እንደዚህ ሜንስትሪም ማድረግ ይሄ የአካል ጉዳተኛ መሄጃውን የዴኬሩ እንደዚህ እንደምናረገው ሁሉ በደንብ በዚህ ዙሪያ ላይ በተጠናበት አይነት መልኩ በተቀናጀ አይነት መልኩ መደረግ ያለበት ነገር አለ። ሶ እነዚህ ሀገራት የሚነግሩን ነገር ከሰዓት መጠበቅ ባህልና ከይሄ ዲሊጀንስን ይሄ ትጋትን መለያ ከማድረግ አንፃር እንግዲህ ደቡብ ኮሪያ የቅርብ ጊዜ የወርልድ ኢኮኖሚ ላይ በ60 አመት ታሪክ ነው እንግዲህ ይሄን የለወጡት ተረት ነው ያደረጉት። የ60 አመት 50 ምናምን አመት ታሪክ ተረት አድርገውት በአለም ላይ one of the few leading economies እስከ መሆን ነው የደረሱት። አምራች ከመሆን አድርገው ፈጣሪ ከመሆን አልፎ ምን ሆነው leading economies ከመሆን ደርሰዋል። ከምንድን ነው ከሌዚነስ ስራቸውን በሙሉ በሌላ ኤክስፐርት ከማስተራት ታሪክ እነሱ የበይተ መልካች ሌሎች ያቁበታል መቶ በትጋት ይሰራሉ እነሱ አሁን እኛ ጋር አንዳንድ ነገሮቻችንን እናደርገው በሌላ ሀገር ካምፓኒዎች እንደምናሰራው የኛዎቹ ወይ ዕውቀት ሽግግር ያደረጉ ሊሆን ይችላል ወይ ምናምን ግን አብዛኛው ካየው ለሊቱንም ቀኑንም ፓውዝ አድርጎ መስራት መትጋት ባንዴ መጨረስ ምናምን ሌሎች መተው ነው። ከተወሰነ ጊዜ በኋላ የኛዎቹ በዛ ትጋት መለያቸው ይሆናል። ልክ ያንን ወጣቱ ላይ እንደምትጠብቀው ሁሉ ከታች ጀምሮ ይሄንን ባህል አድርጎ የሚያድግ ጀነሬሽን አምጥተ እሱ ከሆነ ሲቪል ኢንጂነሪንግ የሚማረው ያንን አለ መሆን አይችልም ዛ አዘር ወይ ራውንድ መሆን አይችልም። ልክ እንደዚህ ነው ገቢዎች ዋና ሲሆንም ሚኒስትር ሲሆንም የሆነ ካንቲባ ሲሆንም ምን ሲልም ኦፕሬት የሚያደርግበት ማይንድ ሴቱ ከታች የተሰራበት ይሆናል ማለት ነው። ይሄ ደግሞ አስተማሪውም ሲሰራበት የሃይማኖት ተቋምም ሲሰራበት ሚዲያውም ሲሰራበት እናት አባትም ሲሰራበት ጎረቤትም ሲሰራበት መስሪያ ቤት ላይ ያለው የሥራ ኃላፊ መጥቶ ቤት ድረስ በሱፐርቪዥን በመናምን ይሄን ሲሰራ ሶሻል ወርከሩ ቤት ድረስ መውረድ ሲጀምር ልጆች ቫልዩ ማግኔት ይጀምራሉ። እነሱ ላይ ፍጉንም ውሃውንም ምኑንም አርገናልና አለማፍራት አይችሉም። ሁሉንም ማዳበሪያውንም ፍጉንም ያላደረክለት ግን የምትደነቀው ቢያፈራ ነው። ድንገት ቆም ያፈራዋሉ ብዙ ድንገት ያፈራዋሉ። ማፍራት ማለት ስራ እስከ ማግኘት ድረስ መማር አይደለም። አሁን እሱ ጋር ነው ኮንፊዥናችን። መቀጠር ግባችን በሙሉ መቀጠር ሆኖ ከሆነ ምናድገው መቀጠርን እንደ ህይወት ስኬት አድርገን ቆል በርግጥ ካለብን ጥልቅ ችግር አንፃር መቀጠር የህይወት ግብ ነው ግድ ነው እንዴና መሰግናለን እንጂ ራስ ወቃ ስራ አገኘ ማለት በቃ ሌላ እንትን ነው። ግብ ሲሆን ነው ስተት የሚሆነው። እሱ መልካም ሆኖ ይሆንና ግብ ሁሉ በቃ እዛ መስራት ጦለታ አስከተውታ ቁጭ ማለት እኔ ፖቴንሻልን ዌስት ማድረግ ነው።
እኔም በቅርቡ እንግዲህ አሁን ወደዚህ ወደ ሙሉ ጊዜ ወደ ኮንሰልታንሲ ነው ወደ ትሬኒንግ የመጣውበት እንትን ከብዙ በእነዚህ ዙሪያዎች ከመዞር ኦፍ ኮርስ ሳስፋክሽን ሊሰጠኝ የሚችለውን ኮንትሪቢዩት ላደርግ የምችልባቸውን ፊልዶች የመረጥኩኝ ፖዚሽኖች የመረጥኩ ነበር ኢንቮልቭ ማድረገው። ግን ከሌሎች ጋር ሆኖ እሰራ የነበረውን ነገር አሁን የበለጠ መዘርጋት እንድችል ራሴ ላይ እርምጃ ወስጄ አሁን ነገሮችን ለብቻ እየሰራውን ያለሁት። ኦፍኮርስ ቲም ኦፍ ኤክስፐርትስ አሉ እየሰራን ያለ ነው። ግን አንዱ ቁጭታችን እግዚአብሔር ሳያነቃ ነው አንዳንድ ጊዜ ሰበብ አድርጎ አንዳንድ ነገሮችን አንዳንድ የስራ ቦታ ላይ አለመግባባት ይፈጠርና ትነቃለ ወይ ደግሞ ራስ ዝም ብሎ ይሰለችህና ብድግ ብለ ትለቃለ። የሆነ ነገር ምክንያት ይኖራል ብቻ እንዳይመቸ ያደርጋል እንድትጠላ ያደርጋል። ግን የሚገባ በኋላ ነው አሃ ይሄ ነገር ለካ ዝም ብሎ ውስጤን ቆረቆረኝ የነበረው ዛሬ ላይ መጥቼ እኔ ራሴ የተሻለ መቆረስ የምችልበት አይነት እርምጃ ውስጥ እንድገባ ነው ትልና ትነቃለ። አንዳንዱ ተመክሮ ይነቃለ፣ አንዳንዱ በአጋጣሚ በሆኑ እንትን በሚመስሉ ነገሮች ይነቃለ። ያንን ግን ከታች ጀምሮ ተሰርቶብን ቢሆን ኖሮ እናውቃለን። ማፍራት ስላለብኝ አለማፍራት ከኔ ስለማይጠበቅ ለመቆረስ አሁን ሬዲ ነኝ ብለን ራሳችንን እቅዳችንን በሙሉ ተዋርድስ መቆረስ በደንብ እያዘጋጀን እንመጣለን። ተጨባጭ ይሆናል ማለት ነው። ሶ በዚህ ዙሪያ ላይ ያሉ እንትኖቻችን የነ ሳውዝ አፍሪካ ማን ነው የነ ደቡብ አፍሪካንም የነ ደቡብ ኮሪያንም የነ ጃፓንንም ታሪክ ማንሳታችን ቁጭት የሚጭር ነው። እኔ ሳነበው በጣም ይቻላል መንፈሱ ሲከታል የማይቻል ነገር የለም። በተለይ ደግሞ ልጆች ላይ ከተሰራ በጣም አቺቭ ማድረግ ይቻላል። አዲሱን አመት እንግዲህ አስመልክተን ትውልድ ግንባታን አንስተናል፣ ራስን ከመለወጥ አንሳር አንዳንድ ሀሳቦችን አንስተናል። ምናልባት በእቅዳች ውስጥም ከተካተተ ብለህ እንግዲህ የአንተንም ተሞክሮ አንስተሃል። አንድ መስሪያ ቤት መቆየት አስፈላጊ ላይሆን የተመልካቾች ችግር ነው፣ እዛ ውስጥ አልገባም። ቆንጆ ቆንጆ ሀሳቦችን አንስተን ስንወያይ ነበረ። ምናልባት ጥያቄዎችን ስለጨረስኩኝ ሀሳቦች አንተ ጋር ማጠቃለያ ካለ እድሉ ላንተ ላመቻች ብዬ ነው ዶክተር። ቴንኪው በጣም ቴንኪው አቢ ስለጋብዛችሁ በጣም አመሰግናለሁኝ። አዲስ አመት ያው ባህላችን ነው መመኘት፣ አዲስ ነገር እንመኛለን። እንኳን አዲስ አመት መጥቶ አይደለም ለጻድቁ መልካም ይሁንልሃል በለው ነው say ye to the righteous that it shall be well with him። ስለዚህ እንላለን መልካም ይሁንልናል፣ የተሻለ ነገር ይሁንልናል። በተለይ ደግሞ ምኞቶቻችንን ወደ እቅድ ከመለወጥ አንጻር እግዚአብሔር በዛ ይባርከናል። እንዲባርከንም ምኞቴ ነው። እንድንደፋፈርም አበረታታለሁኝ። ራሳችንን ቆም ብለን ከራሳችን ጋር እንድናወራ እውነት በምኞት ውስጥ ነው እስካሁን ያለሁት ነው ወይስ ነገሮችን ወደ ቅድ መለወጥ ችያለሁኝ? ካልሆነስ የሚያስፈራኝ ነገር ምንድን ነው? በእጅ ያለው ነገር ጥቂቱን ያበዛል የሚል አምላክ እያመለክን ጥቂቱን ይዘን መፍራት። አንዳንዴ ስራ ለመልቀቅ እንፈራለን፣ ስራ ለመለወጥ እንፈራለን። እንደው ይህን ይዤ ይህን ሳላሳካ እንላለን። ግን አይደለም፣ አክሽን ስናደርግ ነው አንዳንዴ እግዚአብሔርን ነገር ማየት የምንችለው። እና ከእምነት በኋላ ነው ማየት የሚመጣው፣ ከማየት በኋላ አይደለም እምነት የሚመጣው። እና እስክናይ ከጠበቅን ልንዘናጋም እንችላለን። ቁጭ እንዳልን እንደተመኘን ዘመናችን እንትን ሊል ይችላል። እና ከዚህ አንጻር አድማጭ ተመልካቾችን ማበረታታት የምፈልገው ህልሞችን ወደ እቅድ ለመለወጥ ጊዜው አሁን ነው። ከአሁን የተሻለ ምንም ነገር የለም። በተለይ በዚህ ፕሮግራም የተነሱት የጃፓን፣ የደቡብ ኮሪያ እነዚህ እንትኖች፣ የሩሲያና የአሜሪካ ጉዳይ እነዚህ ማሳያዎች እንደሚቻል ነው። ለአንዳንድ ቤተክርስቲያናት፣ ለአንዳንድ አመራሮች፣ ለአንዳንድ ባለራዕዮች ምን አይነት መልእክት እግዚአብሔር በዚህ አጋጣሚ እንደሚያስተላልፍላቸው አናቅም። የመጨከን አስፍቶ የማየት ልጆችን ፕራዮሪታይዝ የማድረግ አጀንዳ የማድረግ እነሱ ላይ ብንሰራ ነገ እንዲናወጣለን የሚል ስለዚህ አመራሩ እንዲሰለጥን ማድረግ፣ ወላጆች እንዲሰለጥኑ ማድረግ፣ ልጆች ዙሪያ የሚሰሩ ሰዎች እንዲሰለጥኑ ማድረግ፣ ልጆችም ደግሞ እንዲሰለጥኑ ማድረግ። ሰመር ካምፒንግ እየጠበቅን የምናደርገው ጉዳይ አይደለም። አሁን እኛ ችግሩ ስታንዳርድ እና ኦርደር ከኛ ሊወጣ ሲገባ እየተመራን ያለ ነው። እኛ ሌላ አካባቢ ባለ ስታንዳርድ ነው። ዋይ ካንት ዊ ሲት ኤንድ ቶክ? ቁጭ ብለን ለምንድን ነው ማውራትና ማቀድ ማንችለው? ብዙ ጉዳይ አለ። ቤተክርስቲያን ውስጥ ሪሶርስ አለ። ልጆች ሪሶርስ ናቸው። ግን ልጆችን የምናይበት በእነሱ ዙሪያ ላይ የምናደርገው ኢንቨስትመንት የተሻለ ያልተቀደመ እንዲሆን፣ በጥሩ አማርኛ ላስቀምጠው፣ ያልተቀደመ ከተከታይነት ወደ መሪነት ያዘነበለ መሆን እንዲችል፣ ሌሎች መጥተው ስታንዳርድን ከዚህ ተምረው አሃ ልጆች ላይ ከመሰራት ያለበት እንዲህ ነው ማለት እስኪችሉ ድረስ ምርጥ ምርጥ ተሞክሮ መቅሰም የምንችልበት መቀመር የምንችልበት አይነት ድርጊት መርሃ ግብር ይዘን እንድንወጣ እግዚአብሔር ይርዳን። የሙግታችንም አካል የምክክራችንም አካል በአዲሱ ዓመት ይሁን። መበጀት ካለብን፣ ማቀድ ካለብን፣ መከራከር ካለብን በዚህ ዙሪያ ላይ ይሁን። ልጆች ፕራዮሪቲያችን እስካልሆኑ ድረስ ያልገባን አንድ ነገር እንዳለ ያሳያል። ሌላው ፕራዮሪቲያችን በሙሉ ጤነኛ ነው፣ ጥሩ ነው። ልጆችን ግን ያገለለ አይነት ነገር አለ፣ ኮምፓሽን አለልን፣ አይ እንትን አለ እኮ አለ እኮ እሑድ እኮ ሰንበት እንትን አላቸው ሰንደይ ፕሮግራም እኮ ክረምትም ሲደርስ እኮ እንትን ይሄዳሉ። እሱን ከሆነ እንዳለን እየቆጠርን ያለ ነው። ቁጭ ብሎ መከራከር ይፈልጋል። ቁጭ ብሎ ሀሳብ መለዋወጥ ይፈልጋል።
ከዚህ ያለፈ አንድ ደረጃ ከፍ ያለ ነገር ማድረግ እንድንችል የሚል ነው መልእክቴ ማጠቃለያ መልእክቴ እግዚአብሔርም ይርዳን ምኞቴም ነው ያንን በተጨባጭ እቅድ ላይ አድርገን መንቀሳቀስ እንድንችል እንግዲህ ምኞቴም ነው ጸሎቴም ነው እኔ የምችለው ማንኛውም አይነት ድጋፍ ካለ እንደ ባለሙያ ያንን ለማድረግ ደግሞ ዝግጁ መሆኔንም በዚያ አጋጣሚ ለመግለጽ ወዳለሁ። በጣም አመሰግናለሁ ዶክተር ከውድ ጊዜ ላይ ነው እዚህ መካከል ተገኝተህ እና ሰበ ያካፈልከኝ በተደጋጋሚ ጊዜ እስቲ እንተያይ እየተባባልን ነበር ዛሬ ተሳክቶልናል ዛሬ መጨረሻችን አይሆንም በተከታታይ ብዙ ጥልቅ ጉዳዮች አንተ ጋር ስላሉ ለተመልካቾቻችን እናካፍላቸው ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ በጣም አመሰግናለሁ ዶክተር እኔም አመሰግናለሁ ቴንክ ዩ ስትከታተሉ የቆያችሁት ኪያ ሾው ነው በመግቢያ ላይ እንዳልኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽቱ 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ እንግዲህ የባሉ አዜማ ምክንያት ማረግ 2017ን አቅዱ ተመኙ ሚል ሐሳብ አንስተናል በተለይ ደግሞ ከማትረፍ ባለፈ ተሻግረን ለሌሎች መትረፍ የምንችልበትን እቅድ ብናወጣ እንደ ሀገርም እንደ ቤተ ክርስቲያንም ደግሞ በተለይ በተተኪው ትውልድ ላይ ትኩረት ብናደርግ ለተተኪዎች ትኩረት ብንሰጥ የሚሉ ሐሳቦች ተነስተዋል ባላችሁበት ቦታ ላይም ደግሞ ሻገር የምትሉበትም ጉዳይ ካለ ቅዱ የናንተ ነው ተብሏል መልካም አዲስ አመት እንዲሆንላችሁ መኛለሁ አዝጋች ያቀርብላችሁ አቤት አደለ ኪያ ነኝ ኤክሌሲያ ሚዲያን ሰብስክራይብ በማድረግ የደውል ምልክቱን ብትጫኑ ኪያ ሾንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን ማግኘት እንድትችሉ እድል ይሆንላችኋል መልካም ጊዜ